የተከበራችሁ ተመልካቾቻችን እንኳን ለአዲሱ ዘመን ለ2014 በሰላም በጤና በፍቅር አደረሰን አደረሳችሁ። አዲሱ ዘመን 2014 እንግዲህ የምንናፍቀውን የኢትዮጵያን ትንሳኤ እውን እናደርግበት እንደሚሆን ልባዊ ምኞቴም እንዲሁም ደግሞ እምነቴም ነው። ኢትዮጵያን ትንሳኤ ታዲያ እውን እናደርገው እንግዲህ በአንድነት ነው። ከምንም ነገር በላይ መሰረቱ አንድነት ነው ብያምናለሁኝ። ምክንያቱም ጥንት አያቶቻችን ባሳለፍናቸው 6000 ዘመናቶች ውስጥ ዛሬም ድረስ ለዓለም እንቆቅልሽ የሆነ ስልጣኔን ሰርተው ያረፉት ዛሬ ድረስ እኛ እንግዲህ ኢትዮጵያውያን ነን ብለን እንድንኮራ ወይም ደግሞ የኩራታችን ምንጮች የሆኑ ስልጣኔዎችን፣ ታሪኮችን፣ አገር በቀል የሆኑ እሴቶችን፣ ባህሎችን ያወረሱን አንድም እንግዲህ በአንድነት ነው። ከአራቱም የኢትዮጵያ አቅጣጫ ተሰባስበው የመሰረቱትን ስልጣኔ፣ የመሰረቱትን ታሪክ፣ የመሰረቱትን እውቀት ስለወረስን ነው ዛሬ እኔና እናንተ ኢትዮጵያውያን ነን ብለን የምንኮረው። ስለዚህ ኢትዮጵያን ትንሳኤ ነገም እውን የምናደርገው እንግዲህ በአንድነት ነው ማለት ነው። ለሰላም በአንድነት ልንሰራ ይገባል። ለፍቅር በአንድነት ልንቆም ይገባል። ለአንድነታችንም እንዲሁ አንድ ሆነን ልንቆም ይገባል ብዬ አምናለሁኝ። ዛሬ አደግን የሚሉት አውሮፓውያንና አሜሪካ እንግዲህ ከ300 ዓመት በፊት የነበራቸው አሁን ያላቸው ሀብትና ስልጣኔ አልነበረም። ያኔ የነበራቸው ራዕይ ነው። ከ300 ዓመት በፊት አሜሪካውያን የነበራቸው ዛሬ ያለችውን አሜሪካ የመፍጠር ራዕይ ነበር የነበራቸው። ከ300 ዓመታቶች በኋላ ያንን እውን ማድረግ ችለዋል። እኛ የወረስነው የ6000 ዓመት ራዕይ ነው። ያ ራዕይ ደግሞ ለአፍሪካ የሚሆን ለሰው ልጆች የሚሆን እውነተኛ የሆነ ስልጣኔ ነው። ስለዚህ ጥንት የነበረውን ክብራችንን፣ ጥንት የነበረውን ስልጣኔያችንን መልሰን ለኢትዮጵያ ብርሃን የምንሆንበት፣ ለአፍሪካ ብርሃን የምንሆንበት፣ ለዓለምም ብርሃን የምንሆንበት ዘመን እንዲሆን ሁላችንም በአንድነት ልንሰራ ይገባል። ሌላው ለኢትዮጵያ ትንሳኤ ዋነኛውና መሰረታዊው አእማድ ደግሞ እውቀት ነው ብዬ አምናለሁ። በሁሉም ዘርፍ ላይ ያለንን እውቀት ለኢትዮጵያ ትንሳኤ ልንጠቀምበት ይገባል የሚል እምነት አለኝ። እንግዲህ ዛሬም በአዲስ ዓመት ያዘጋጀንላችሁና ይዘንላችሁ የመጣ ነው ፕሮግራም እውቀት ላይ ትኩረት ያደርጋል። አንድ የ13 ዓመት ታዳጊ፣ በእውቀት የበለጸገ በጥበብ የበለጸገ አስደናቂ የሆነ ታዳጊ እንግዳ አድርገን ጋብዘናል። ይህ ታዳጊ ቅዱስ የሽዋስ ይባላል። ባገባደር ነው ዓመት የአውሮፕላን የበረራ ሚስጥራቶች የተሰኘ ስለ አውሮፕላንና ከአውሮፕላን ጋር ግንኙነት ስላላቸው ሳይንሳዊ የሆኑ ጉዳዮች በጣም አስደናቂ የሆነ መጽሐፍ ጽፎ የብዙዎች መነጋገሪያ የሆነ ኢትዮጵያዊ ራዕይን የታጠቀ አገሩን የሚወድ ሕዝቡን የሚወድ ለአገሩ፣ ለሕዝቦቹ፣ ለኩዮቹ ታላቅ ነገርን ማበርከት የሚፈልግ ታዳጊ ነው ቅዱስ የሽዋስ። ወደሱ መኖሪያ ቤት ሄደን ከሱ ጋር በጣም አስደሳች፣ አንቂ፣ አዝናኝ እንዲሁም ደግሞ ሁላችንንም ለተሻለ ስራ የሚያነሳሳንን ፕሮግራም ነው ይዘንላችሁ የመጣ ነው። ከፕሮግራማችን ጋር አብራችሁን እንድትቆዩ በድጋሚ ልጋብዛችሁ ወዳለሁኝ። መልካም አዲስ ዓመት፣ አብራችሁን ቆዩ። አማን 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 ይሁን የሆነ አማን እንቸር ያሰማ አማን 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 ይሁን የሆነ አማን እንቸር ያሰማ አማን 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 ይሁን እንቸር ያሰማ የተከበራችሁ ተመልካቾቻችን በድጋሚ እንኳን ለአዲሱ ዘመን ለ2014 በሰላም በጤና በፍቅር እንኳን አደረሰን አደረሳችሁ ለማለት ወዳለሁኝ። የምትመለከቱት ንድራ ልዩ የበዓል ፕሮግራማችን ነው። እንግዲህ በመግቢያ እንደገለጽኩላችሁ ዛሬ በጣም ልዩ እንግዳ ነው ያለኝ። በግሌ በጣም የማከብረው ብዙዎቻችን ያደነቅነው ታዳጊ ቅዱስ ነው። እንግዲህ በዚህ መርሃ ግብራችን ላይ እንግዳ አድርገን የጋበዝ ነው ታዳጊ ቅዱስ። እንግዲህ እንደምትመለከቱት የአውሮፕላን የበረራ ሚስጥራቶች የሚል መጽሐፍ ለህትመት አብቅቶ የብዙዎች መነጋገሪያ ሆኗል። እንግዲህ ታዳጊ ቅዱስ በመጽሐፉ ላይ እንዲህ ብሏል። የእኔ ፍላጎት ስለ ፊዚክስ የሚያጠና ፊዚስት መሆን ነው። ራእየም ሰፊ ነው። አንዱም በ2024 ዓ.ም የራሴን የአውሮፕላን ዲዛይን መስራት ነው የሚል ራእይን አንግቦ የተነሳ ታዳጊ ነው እንግዲህ እንግዳ አድርገን የጋበዝ ነው። ቅዱስ እንኳን ለአዲሱ ዘመን ለ2014 ዓ.ም በሰላም አደረሰ። እንኳን አብረ አደረሰ። አንቺም እንደዛው እንኳን አደረሰሽ። ልክ እንደ ወንድምሽ ራሳችሁን እንግዲህ ለተመልካቾች ሳስተዋውቁና እንኳን አደረሳችሁ መልእክት አስተላልፋችሁ ለምን እንደተገናኘን እንግዲህ እንወያያለን ማለት ነው። ስሜ ቅዱስ የሸዋስ ይባላል። 14 ዓመቴ ነው። የምማረውም አቡነ ጎርጎሪዎስ ትምህርት ቤት ነው።
እና አሁን ወደ 8ኛ ክፍል ሸጋገረ። እሺ። እኔ ስሜ ህሊና ይሸት ነው። እድሜ 13 ነው። የምማረው አቡነ ጎርጎርዮስ ነው። እንኳን አደረሳችሁ። እንኳን አደረሳችሁ ማለት ፈልጋለሁ። እና ይሄም አመት ብዙ ለውጦች የምናይበት ከ2013 የተሻለ ዘመን እንደሚሆን ተስፋ አደርጋለሁ። እንግዲህ ተመልካቾቻችን እነዚህን ሁለት ታዳጊዎች የ14 አመት እና የ13 አመት ታዳጊዎች ለዚህ ለአዲስ አመት የበዓል ፕሮግራማችን እንግዳ አድርጌ ጋብዤ ይዤ የመጣሁበት ትልቅ ምክንያት አለኝ። ምክንያቱም አገር በታዳጊዎች ነው የሚመሰለው። ጠንካራ ታዳጊዎች አሏት ሀገር፣ ጠንካራ መሆን ትችላለች ብዬ አምናለሁኝ። እና ሁሉም ነገር መሰረቱን የሚጥለው ከታዳጊዎች ነው። እነኚህ የምትመለከቷቸው ታዳጊዎች ደግሞ ለብዙ ህጻናት፣ ታዳጊዎች፣ ወጣቶች እንዲሁም ደግሞ ጎልማሶች አርያ መሆን የሚችል ታላቅ ስራ እየሰሩ የሚገኙ የመስራት ደግሞ ራዕይ ያላቸው ራዕይን ያነገቡ ታዳጊዎች ናቸው። እና በአዲስ ዘመን ደግሞ ከሚያስፈልጉን መሰረታዊ ነገሮች አንዱ ራዕይ ነው። ለሀገር፣ ለወገን፣ ለህዝብ፣ ለቤተሰብ የሚጠቅም አዎንታዊ የሆነ ኃይልን ያነገበ ራዕይን መታጠቅ አለብን ብዬ አምናለሁኝ። እና ለአዲስ ዘመን የሚያስፈልገን መነሳሳት አዎንታዊ ራዕይ ነው። ስለዚህ የእነዚህን ሁለት እንቁ ኢትዮጵያውያን ታዳጊዎች ራዕይን የምንመለከት ይሆናል። ወይም ደግሞ የእነሱ ራዕይ ላይ ትኩረት ያደረገ መርሃ ግብር ነው ይዤላችሁ የመጣሁት ማለት ነው። በድጋሚ እንኳን ለአዲሱ ዘመን ለ2014 በሰላም በጤና በፍቅር አደረሰን አደረሳችሁ። ከፕሮግራማችን ጋር አብራችሁን ቆዩ። አማን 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 ይሁን የሆነ አማን ቸራሰማን ተመልሰናል ተመልካቾቻችን። እንግዲህ እንግዳ አድርጌ የጋበዝኳቸው ቅዱስና እህቱ እንግዲህ በጣም የተለየ የሚያደርጋቸው የራሳቸው የሆኑ ስራዎች አሉ። ምን ምን ስራዎችን እንደሰሩ እነሱ ያካፍሉንና እንግዲህ የዕለቱ መርሃ ግብራችንን የምንጀምር ይሆናል ማለት ነው። ቅዱስ፣ እስኪ ስለ አንተ ስለ ስራዎች ለተመልካቾቻችን ራስህን አስተዋውቅ። የአውሮፕላን የበረራ ሚስጥሮች የሚል በታዳጊ ቅዱስ የሸዋስ የሚል መጽሐፍ እጄ ላይ አለ። ይህን መጽሐፍ አንተን የጻፍከው አይደለም ሲባል ሰምቼ ስለዚህ ስለዚህ መጽሐፍ ንገረኝ እስኪ። ይሄ መጽሐፍ መጀመሪያ እንድጽፈው ያነሳሳኝ ለአውሮፕላን ያለኝ ፍቅር ነው። እና ሁለተኛም ደግሞ በወላጆቼ ግፊት ነው። ወላጆቼ ዝም ብዬ በወሬ ከማባከነው ብለው ለምን አጽፈውም አሉ። እያደገ ነው እዚህ ድረስ የመጣው መጽሐፍ እስከሆነ መጣ። መጽሐፉ 12 ምዕራፎች አሉት። እንዴት አውሮፕላን በሰማይ ላይ ይቆያል የሚለውን ሀሳብ እንትን ያደረገው በዋናነት የሚመልሰው ማለት ነው። ምስጢሮች የሚለውንም ሀሳብ የሚያመጣው ይሄ ነው። እንዴት በሰማይ ላይ ያን ሁላ ክብደት ይዞ እንዴት በሰማይ ላይ ይቆያል የሚለው ነው። ይህንን ደግሞ ጥያቄ እንዲመለስ ያደረኩበት ከህፃነት ጀምሮ ለራሴ ስጠይቆ የነበረው ይሄን ነው። በቃ በሰማይ ላይ ሲያልፍ እንዴት ሳይወድቅ ምናምን ያልኩ ነበር። ከላይ የሚይዘው ገመድ ምናምን ያለ ነበር ይመስል እና ያንን ለመመለስ ፈልጌ ያገኘሁትን እውቀት አጠራቅሜ ከዛ ይህን መጽሐፍ ይጻፍ እስኪ በውስጡ ምን አይነት ይዘቶች አሉት? 12 ምዕራፎች እንዳሉት ነግረኛል። እና ምን ምን ጉዳዮች ላይ ትኩረት ያደርጋል? በይበልጥ እኔ ተመልክቻቸዋለሁ፣ ወይም ግን ተመልካቾች ደግሞ በደንብ ጉጉታቸውን ለመጨመር ምን ምን ይዘት አለው መጽሐፍ? ወደ መጀመሪያ አካባቢ እኔ ራዕይ፣ ምስጋና እና መግቢያ አሉት እና ከእነሱ ከምዕራፎቹ ይልቅ ዋናው የምለው የመጽሐፉ ጀርባ አጥንት ነው የምለው ምዕራፍ 4 ነው፣ 4ቱ ኃይሎች የሚለው ያው አጋጣሚ ሳይሆን አብሬ ነው ምዕራፍ 4 ኃይሎች ያልኩት እና አውሮፕላን እንዴት ነው የሚበረው የሚለው መልስ እሱ ጋር ነው ያለው። አራት ኃይሎች አሉት፣ ትረስት፣ ሊፍት፣ ድራግ እና ዌት አሉት። ትረስት ማለት ወደፊት መሄድ ነው፣ ሊፍት ወደ ላይ መነሳት ነው፣ ድራግ ወደኋላ አየር ሲገጭ የሚስበው ነው እና ክብደት ደግሞ ዌት ነው ማለት ዌት ክብደት ነው፣ ወደታች የሚስበው ማለት ነው በግራቪቲ ምክንያት ማለት ነው። እና እሱን የሚመለስበት ምዕራፍ ነው። ሌሎቹ ደግሞ ሶስቱ ኃይሎች ያሉበት የመጨረሻ ፈጣን አውሮፕላን ምንድን ነው የሚለውም ያለበት እና አስገራሚ ሁኔታዎችም ያሉበት። አሁን ለምሳሌ ከ80% በላይ የሆኑ ሰዎች በረራን ይፈራሉ ይላል አንዱ ሀሳብ። እነዚህ በረራን የሚፈሩ ሰዎች ከፍታን የሚፈሩ ናቸው። ከፍታን ከፈሩ ደግሞ መሰላልን መውጣት ፎቅ ላይም ምናምን መውጣት ሊያስፈራቸው ይችላል። እንደዛም አይነቶች ሀሳቦች ያሉበት ነው እና ስለ ሄሊኮፕተርም ትንሽ ያወራል፣ ስለ አውቶፓይለትም ትንሽ ያወራል እና በሚስብ መልኩ የተዘጋጀ ነው። አሁን ለህፃናት ብዬ ነው ለታዳጊዎች ብዬ ነው ይህን መጽሐፍ የጻፍኩት እና በአብዛኛው ስዕል የሚሆነው ለህፃናት የሚስበው ስዕል ነው እና አነስ ያረኩትም ምክንያት በጣም ከሰፋ
ተስፋ የሚያስቆርጥ ነገር እንዳይሆን ማለት ነው። ገና ሲታይ ትልቅ የህገ መንግስት አይነት ነገር ከሆነ እንደዛ እንዳይሆን ህገ መንግስት ተስፋ ያስቆርጥ አይደለም። እና እንደዛ እንዳይሆን በቃ አጠር አድርጌ ለህፃናት ማወቅ የሚፈልጉትን አይነት አድርጌ ነው ለማወቅ እንዲስባቸው። እና ሁሉም ያነበቡ ተማሪዎች በቃ ለሪቱም ሙሉ ይዞን ያደርኩት ምናምን ስሉ ነው። ምክንያቱም እያንዳንዱ ገጽ ላይ ስዕል አለና ስዕል አሪፍ አሪፈን ያራጻል። የመጽሐፉ ዋና ዓላማ ከአውሮፕላን ለሚያውቁ ማወቅ ለሚፈልጉ ታዳጊዎች በተጨማሪ ህፃናት እንዲነሳሱ ነው። መክሊታቸውን አግኝተው በዛ መስራት እንዳለባቸው እና ምን ማድረግ አለብኝ ብለው ራሳቸውን መጠየቅ እንዳለባቸው ከዛ በኋላ መስራት ማለት ነው። ያንን ለማስተማር ነው ዋና ዓላማ። እና በተጓዳኝ ደግሞ ለትልልቅ ሰዎችም ሊሆን ይችላል መጽሐፉ እዚያ አውሮፕላን ዋና ቤዚክስ ነገሮችን ማወቅ እንዲያውቁ ማለት ነው። አሁን እንግዲህ ስታወራኝ አንድ የጠቀስከው ነገር አለ፣ መክሊት ብለህ የጠቀስከው ነገር አለ እና መክሊት ምን እንደሆነ ማናቅ ሰዎች ልንኖር እንችላለን። እና እስኪ መክሊት ምንድን ነው? ስለ መክሊት ንገረኝ። መክሊት ወይም ተሰጥኦ ማለት ሁሉም ሰው ያለው ነው፣ የሌለው ሰው የለም። ሁሉም ሰው በመክሊት የተፈጠረ እና እሱ ራሱ መክሊት የምንድን ነው ብሎ ካልጠየቀ መክሊቱ ወደ እሱ አይመጣም። እሱ ነው ወደ መክሊቱ መምጣት ያለብን። እና እሱንም ለማስተላለፍ ነው እንትን መጽሐፉን የጻፍኩት። ዝም ብሎ ቁጭ ብሎ አንድ ቦታ ላይ ይመጣልኛል ማለት አይደለም። እኔና አውሮፕላን የተገናኘ ነው እኩል ነው። እኔም ወደ እሱ እየሄድኩ እሱም ወደ እኔ እየሄደ እሱ ወደ ላይ ሲመጣ ከዛም በኋላ አገኘሁት። እንደዛ ነው እና መክሊት ማለት ሁሉም ሰው የተሰራበት የተፈጠረበት ነው እና የሚስበው ነገር ነው። አሁን ስራ አብዛኞቻችን ሳንወድ ነው አብዛኞቻቸው እኔ ስራ ስለገቡ ስራቸው የማይሆን ፊልድ ላይ ገብተው በቃ የሚጠሉት ስራ ላይ ገብተው ምናምን ነው የሚሆነው። እና ግን ከህፃንነት ከጀመሩ ከህፃንነት መክሊታቸውን ካወቁ ወላጅም አሁን እምቢ የሚል የለም። የሚያበረታታ ነው አሁን ወላጅ የምጠር። በድሮ ዘመን ግን ወላጅ የሆነውን ካልተሳካለት ወደ ልጁ ነበር የሚያስተላልፈው። እና መክሊት ማለት ሁሉም ሰው የተፈጠረበት ነው። እና ሌላ ችግር ደግሞ መክሊቱን እያወቀ ግን ይሄን መክሊት አልፈልግም ብሎ ሌላ ነገር ሆኖ አስትሮናት ነው መሆን ምናምን ብሎ ያለ መክሊቱ እየገባ ግን ዘላቂነት አይኖረውም። ይሄ ነገር በመክሊት ሲኬድ ነው ጥሩ ነገር የሚመጣው። እንግዲህ በጣም ሰፊ ነገር ነው ያነሳው። አሁን እንኳን በዚህ ከአንተ ጋር በተቀመጥኩት እኔ ብዙ ተምሬያለሁኝ። እውነት ለመናገር እማቀውንም ብትነግረኝ ግን አበረታቶኛል። ከአንተ መስማት ደግሞ ይበልጥ ስለሚያበረታታ ማለት ነው። እንግዲህ እኔም ተመልካቾችም ከአንተ ብዙ መማር ስለምንፈልግ መክሊታችንን እንዴት ማወቅ እንችላለን፣ መክሊታችንን እንዴት ማጎልበት እንችላለን የሚሉትን ጉዳዮች እንግዲህ በስፋት ወደ በኋላ እያነሳን የምንወያይባቸው ይሆናል። ከመጽሐፍ ጋርም የተያያዙትን ነገሮች እንዲሁ በደንብ በስፋት እንመለስበታለን። አሁን ግን ለእህትህ ደግሞ አንድ ጥያቄ አለኝ። ልክ እንደ ቅዱስ ቅዱስ ያው አውሮፕላን ላይ ነው ትኩረት የሚያደርገው እና እንግዲህ አንቺም ትኩረት የምታደርጊበት ነገር እንዳለ ሰምቻለሁኝ እና ምንድን ነው እሱ? እስኪ አጫውች። የኔ ተሰጥኦ በፍለጋ የተገኘ ነው። እንደሱ ከህፃነት ጀምሮ ወይም በላይ በሮ የሚመጣልኝ ነገር አለ። ብቻ አንዴ መምህር አንዴ ምናምን ስል እየደበረኝ ህፃነትም ስለነበረ፣ አሁን ግን ከፍ እያልኩ ስመጣ እየሳበኝ የሚመጣው የአናቶሚ ስዕሎች ምናምን፣ ከዛ በኋላ ደግሞ ስፔሻላይዝ ያደረኩት በልብ ነው እና ስለ እሱ ለማጥናት ደግሞ አንድ መወደው መጽሐፍ አለኝ፣ ግራንት አትላስ ኦፍ አናቶሚ የሚል ግን ከገጽ 43 እስከ 48 ብቻ ነው ያነበብሽው? ልብ ብቻ። የልብ ሐኪም ነው መሆን የምትፈልጊው? ለምንድን ነው የልብ ሐኪም መሆን የፈለግሽው? ምንድን ያነሳሳሽ ነገር? የአናቶሚ ስዕል ስለ ሰው ደግሞ ዶክተርነቱ ልሞክሮ ብዬ የሳበኝ በጣም ልብ ነው እንጂ ሌላ አይንም አለ ጉበት። አንቺ የሚስብሽ ግን ልብ ነው። ስለዚህ ስለ ልብ እያጠናሽ ነው። እንግዲህ ከእሱ ጋር ተያይዞ አንድ ሚስጥር ሰምቻለሁ ልናገረው። እንግዲህ ከዛ ጋር የተገናኘ መጽሐፍም አንቺም እየጻፍሽ እንደሆነ ሰምቻለሁ እና ምን ያህል እውነት ነው? አዎ እየጻፍኩኝ ነው። አባቴ ለእሱ ሲነግረው ለሁለታችንም የነገረ መጽሐፍ ጻፉ ብሎ፣ የኔ ትንሽ ዘግየት ብሎ ነው። ሰባተኛ ክፍል በጣም ስለከበደኝ ትምህርቴ ላይ ብቻ ነው ፎከስ ያደረኩት። እሱ ግን ትምህርቱንም መጽሐፉንም እያደረገ ጨርሶታል። አንቺ ስልክ እንደሱ የመጨረስ እቅድ የለሽም? አለኝ። መቼ እንጠብቅ መጽሐፍሽን? ያው ጓጉቻለሁ፣ እኔም ስለ ልብ ማወቅ እፈልጋለሁ ሲያልቅ።
እሺ እንግዲህ ቅዱስ ያው ዛሬ አዲስ አመትን ከናንተ ጋር ካንተም ከአንተም ከቤተሰቦችም ጋር ነው ለማክበር የመጣነው። ወደዚህ የመጣንበት ትልቁ ምክንያት እንግዲህ ስለ አውሮፕላን በጣም ጥልቅ የሆነ ውቀት ነው ያካፈልከን በዚህ መጽሐፍ ላይና እንግዲህ ስለነሱ ሐሳቦች ስታነሳ ግን በቅርበት አውሮፕላን ውስጥ ገብተህ እንደማታቀና ደግሞ በረህም እንደማታ ከዚህ በፊት ጠቅሰህ ሰምቻለሁኝ ልክነኝ? ስለዚህ ዛሬ እንግዲህ አዲስ አመትን ምክንያት በማድረግ ላንተ እንደስጦታ ይዘን የመጣነው ትልቁ ነገር እሱ ነው። በጣም እምናከብራቸው በዚህ በዘርፉ የረጅም አመት ልምድን ያካበቱ እንደነ ካፒቴን ሰለሞን አይነት ሊቃውንቶች አንተን ማግኘት ይፈልጋሉ። አንተም ብቻ ሳይሆን አንተም ደግሞ አውሮፕላኑን እንድታገኘው ይፈልጋሉና በቀጥታ የኢትዮጵያ አየር መንገድ ሄደን እዚህ ላይ የጻፍካቸውን ስለ አውሮፕላን የጻፍካቸውን ጽሁፎች እዛው አውሮፕላኑን እየነካካ እንድታሳየን ፈልገናል። ምን ያህል ፈቃደኛ ነው? 100%። እሺ ከዛም ባለፈ እንግዲህ ተወሰነ እንበራለን። አቢሲኒያ ፍላይት ካፒቴን ሰለሞን ባደረጉልን ድጋፍ አማካኝነት ደግሞ እየበረረን አውሮፕላን እንዴት ነው የሚበረው የሚለውን ነገር በተግባር ከሌሎች ካፒቴኖች ጋር ሆነን አብረን የምንመለከት ይሆናል ማለት ነው። እና ይህንን ከአንተ ጋር ማድረግ ፈልገናል። እንግዲህ ደስተኛ እንደምትሆን ተስፋ አደርጋለሁ። ተስፋ ነገር እሺ። ስለዚህ ወደ አየር መንገድ ስንሄድ እዚህ ላይ የጻፍካቸውን ነገሮች በተግባር ታሳየናለን። እሺ እናመሰግናለን። ተመልካቾቻችን እንግዲህ ታዳጊ ቅዱስን እህቱን እንዲሁም ደግሞ ቤተሰቦቹን ይዘን በቀጥታ ወደ አየር መንገድ የምንሄድ ይሆናል ማለት ነው። እንግዲህ እዛ ከደረስን በኋላ የአውሮፕላኑን የተለያዩ ክፍሎችን ታዳጊ ቅዱስ እያሳየን ስለ አውሮፕላን ያለውን ጥልቅ ሳይንሳዊ እውቀት የሚያካፍለን ይሆናል ማለት ነው። ከዛም ባለፈ ደግሞ ለመጀመሪያ ጊዜ እድሉን ስላገኘን በጣም ደስተኛ ነን። ከኛ ጋራ በረራ የሚያደርግ ይሆናል ማለት ነው። በዛም አየር ላይ በሚኖረን ቆይታ እንግዲህ አውሮፕላን እንዴት ይበራል የሚለውን የእሱንም እውቀት የሌሎችንም ደግሞ ካፒቴኖች እውቀት የምንካፈል ይሆናል ማለት ነው። እንግዲህ አዲስ ዓመትን በእውቀት ነው ማለት ነው እንግዲህ የምናከብረው አይደለም? እሺ እንግዲህ ቀጥታ ወደዛ ከመሄዳችን በፊት ግን አንድ እንድናደርግ የምፈልገው ነገር አለ። ያው መኖሪያ ቤታችሁ ውስጥ ስላለን ብዙ ጊዜህን በተለያዩ ተሰጥኦህን በሚያዳብሩ ነገሮች እንደምታሳልፍ ነግረህናል እና ከዚህ ቤት ከመውጣታችን በፊት ግን እንዴት ቤት ውስጥ ሆነ ተሰጥኦህን እንደምታዳብር ታሳየናለህ ፈቃድህ ከሆነ? ተመልካቾቻችን እየተከታተላችሁ ያላችሁት ንድራ የተሰኘውን ልዩ የበዓል ፕሮግራማችንን ነው። በዚህ የበዓል ፕሮግራማችን እንግዲህ እውቀትን ነው እያከበርን ያለ ነው፣ ታዳጊዎችን ነው እያከበርን ያለ ነው ማለት ነው። እንግዲህ ታዳጊ ቅዱስ በቤት ውስጥ እንዴት ትርፍ ጊዜውን እንደሚያሳልፍ ከተመለከትን በኋላ በቀጥታ ወደ ኢትዮጵያ አየር መንገድ ሄደን የሚኖረንን አስደሳችና አንቂ ቆይታ የምንመለከት ይሆናል ማለት ነው። በድጋሚ መልካም አዲስ ዓመት ይሁንላችሁ። አብራችሁን ቆዩ። አማን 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 ይሁን የሆነ አማን ቸር ያሰማል። እንኳን ለአዲስ ዓመት በሰላም አደረሳችሁ። አሁን የምንገኘው በመኖሪያ ቤቴ ነው እና አሁን ማሳያችሁ በትርፍ ጊዜ ምን እንደማደርግ ትመለከቱት። ኤክስፕሌን 11 ሲሙሌተር ይባላል። በአብዛኛው የምጠቀመው ሲሙሌተር ነው ወይም አፕሊኬሽን ነው። አፕሊኬሽኑ ዋናነት አውሮፕላን ለማብረር ነው፣ ሲሙሌት ለማድረግ ማለት ነው። አየር መንገድ አካባቢ እንዳሉት ሲሙሌተሮች እነሱ ውስጥ ገብታችሁ ኮክፒት ምናምን ከማየት ባነሰ መልኩ ይሄኛው የእያንዳንዱ ኮክፒቱ ኢንስትሩመንቶች ምናምን እያያችሁ ለፓይለትነት እንዲያዘጋጃችሁ ለመለማመጃ ማለት ነው። ብዙ አውሮፕላኖች ያሉበት እንትን ነው አፕሊኬሽን ነው እና እያንዳንዱን በመሞከር ማበረበት አፕሊኬሽን ነው እና እንደምታዩት እያንዳንዱን ኢንስትሩመንት መጠቀም ይቻላል እና በዚህ በኪቦርድም መጠቀም ይቻላል እና በሱ ነው የማበረ ማለት ነው። እና እያንዳንዱን ቼክሊስት ምናምን አሉበት። ግን እኔ በአብዛኛው ጊዜ ቀጥታ ነው በሬ ከዛም በኋላ ለማረፍ ማለት ነው የምጠቀመው። አውሮፕላኗ ከአውትሳይድ ቪው እንደዚህ ነው። እንደዚህ እያደረኩኝ የተነሳው በእችን ተችፓድ ነው የምጠቀመው ለማንቀሳቀስ ዮኩም ማለት ነው
ይሄኛው መቆጣጠሪያው እና አሁን እዚህ ነው። እኔ በዚህ ሲሙሌተር ብዙ ጊዜ የምጠቀማት ይቺን አውሮፕላን ናት። የኢትዮጵያ ላይቨሪ አስገብቼበታል እና ከዚህ ውስጥ ነው የሚመረጠው። ያው አንደኛው ሲሙሌተር አይባል የአንደኛው ሲሙሌተር የሚባለው ለማይክሮሶፍት ፍላይ ሲሙሌተር 2020 ይባላል። ይሄ የእሱ ተወዳዳሪ ነው፣ ኤክስፕሌን 11 ማለት ነው። ይሄ ፉል ቨርጂን ሳይሆን ዴሞ ነው እና እያንዳንዱ እንትኖች አሉ፣ ኤርፖርቶች አሉ። አሁን ለምሳሌ የኛ ኤርፖርት እቺ ነው፣ ቦሌ ኢንተርናሽናል ኤርፖርት ማለት ነው። ዴሞ ስለሆነ ሲነሪ አቬለብል አለም እዚህ ጋር እና በአብዛኛው የምንጠቀማት አውሮፕላን እቺ ናት፣ ቦይንግ 737-800 ማለት ነው። የመወዳትም አውሮፕላን እቺ ናት እና ከአዶነ ማስገባት ይቻላል፣ ከኢንተርኔት ከኤክስፕሌን.ኦርግ የሚባለው ላይ እና የማውቃቸውን ያህል አውሮፕላኖች አስገብቻለሁ እዚህ ጋር። ያልቻልኳቸውም አሉ፣ ግን አሁን ለምሳሌ እንደ የዚህ ሁለተኛ ታላቅ ወንድም ይሄ ኤስሪቴን ነው። ኤስሪቴን የምትባለውን አውሮፕላን እንፈልጋት ነበረ፣ የትልትል ላንዲንግ ስላላት ማለት ነው። እና እሷንም ለማግኘት አልቻልኩም፣ ግን የቻልኩትን ያህል አውሮፕላን አስገብቼ በዚህ ይጠቀማለሁ። እንደዚህ አይነት ፒሲ የዓለም አቀፍ ሲናሪዮን አይችለውም እና ለዛም ነው ዴሞ ብቻ ያደረኩት እንጂ ቢችሎ ኖሮ እንትን ነበር። ሎዲንጉም በጣም ረዥም የሚወስደው ጊዜ ተከታታይ ጊዜ ጋር እንትን ካልተባለ ማለት ነው። በትርፍ ጊዜ ማድረግ ጥቅሙ ምንድን ነው ለሚለው ጥያቄ መጀመሪያ እኔ ለታዳጊዎች ማስተላለፍ የምፈልገው ከጨዋታና ከትምህርት ወጣ ብሎ ደግሞ የተሰጥኦ መፈለጊያ ጊዜ ቢኖር፣ ተሰጥኦ ከተፈለገ በኋላም ተሰጥኦ ማሳደጊያ፣ ከዛ ተሰጥኦ ደግሞ ማሳወቂያ ጊዜ በትርፍ ጊዜያችን ብንጠቀም ነው። እና በእያንዳንዱ ቀን አንዳንድ እውቀት መጨመር ትልቅ ዋጋ አለው። አሁን ለምሳሌ እዚህ ጋር አንድ ስዊች ማወቅ እንዳለ ተሰባስበው በብዙ ቀናት እንዳለ አውሮፕላኑን ለማወቅ ይረዳል። እና ይቺ አሁን ሪትራክተብል ላይቶን ምናምን ምን እንደምትሰራ ማወቅ ራሱ በአንድ ቀን ትልቅ ጠቀሜታ ይሰጣል። እና መጀመሪያ ተሰጦ ላላወቀ ተሰጦ ማወቅ በትርፍ ጊዜ በጣም አስፈላጊ ነው። እና ሁለተኛ ደግሞ ተሰጦ ለማሳደጊያ ደግሞ ትርፍ ጊዜ ያስፈልጋል። ተሰጦ ካደገ በኋላ ደግሞ ለወላጆች ማስተዋወቅ ማለት ነው ተሰጦ። ስለዚህ የጨዋታም ጊዜ ያስፈልጋል፣ ለትምህርትም እንትን ማድረግ ያስፈልጋል፣ ፎክስ ማድረግ ያስፈልጋል። አሁንም ቀጣይ ዓመት ሌላ ክፍል ተማሪ እንደመሆናችንም መጠን መዘጋጀት አለብን ከወዲሁ። ግን ትርፍ ጊዜ አይታጣም እና በሱም ደግሞ ተሰጦ ማሳደግ አለብን ማለት ነው። ስለ ተከታተላችሁኝ አመሰግናለሁ። መልካም አዲስ ዓመት ይሁን። የተከበራችሁ ተመልካቾቻችን በድጋሚ እንኳን ለአዲሱ ዓመት በሰላም በጤና በፍቅር አደረሰን አደረሳችሁ። እንግዲህ ከታዳጊ ቅዱስ የሸዋስ ጋር አሁን የምንገኘው በኢትዮጵያ አየር መንገድ ነው ማለት ነው። እንግዲህ ለመጀመሪያ ጊዜ ከቅዱስ ጋር ለመብረር እዚህ አየር መንገድ ተገኝተናል። ምን ተሰማ ቅዱስ? በጣም ትልቅ ደስታ ነው። አውሮፕላኑን በቅርብ ለማየት መቻሌም የራሱ የሆነ ራሱን የቻለ ደስታ አለው። ለመብረር ደግሞ ሲታሰብ ደግሞ ከሱ የላቀ ደስታ ነው። ለመጀመሪያ ጊዜ ነው አይደል እዚህ ስትመጣ አውሮፕላን እንደዚህ በቅርበት ስታይስ? የመጀመሪያ ነው። እንግዲህ የምንበርባት አውሮፕላን የአቢሲኒያ ፍላይት አውሮፕላን ይቺ ነች። ስለዚች አውሮፕላን የምታውቀው ነገር አለ? ያው ስሟ ዳይመንድ ዲኤ 40 ኒው ጀነሬሽን ነው ወይም ኤንጂ ነው። እሺ። እና ወደ 14000 ጫማ እና 154
ኪሎ ሜትር ፐር አወር ኖርማል የምትሄድበት ፍጥነት ማለት ነው። እና ጫማው ደግሞ 14000 ጫማ ኖርማል ክሩዚንግ አልቲቲዩድ ማለት ነው። እሺ፣ ካፒቴናችን አሉ። ካፒቴናችንን እንተዋወቃቸውና ስለዚህ አውሮፕላን፣ ስለ አካሏ፣ ሌሎች ቴክኒካል ነገሮችን ከካፒቴናችን ጋር ሆነ ታስተዋውቀናለህ ማለት ነው። ስለዚህ ካፒቴናችንን እንተዋወቃቸው። ቅዱሴ እንኳን ደህና መጣ። ካፕቴን ደመላሽ። ቅዱሴ ሻሱ ካፕቴን ደመላሽ። ሻሱ ካፕቴን ደመላሽ። እሺ፣ ታንክ ዩ። እንግዲህ እንኳን ደህና መጣችሁ፣ እንኳን አደረሳችሁ ለአዲሱ አመት። ቅዱሴዬ እንኳን አደረሰህ በበለጠ። እሺ ዌልካም ብለናል። እንግዲህ አሁን ወደ አውሮፕላን ወደ መጣበት ጉዳይ ወደ አውሮፕላን እንሄዳለን። ታስተዋውቀኛለህ አውሮፕላን? ይሄ አውሮፕላን ምን ይባላል? DA40 ኒው ጀነሬሽን ወይም ኤንጂ ይባላል። ኦኬ ታንክ ዩ። ከፊት ለፊቱ ተሽከርካሪ ፕሮፔለር በዛ ነው ኢንጂኑ የሚሰራው እና ሲንግል ኢንች ፒስተን እና ፕሮፔለሩ ሶስት ናቸው እንደሚታየው። ወደዚህ ስንል ደግሞ ክንፎቹ እዛች ጋር ዊንግ ቲፕ ትገኛለች። በዚህ መወጣጫው ነው ያለው። እነዚህ ሶስት ጎማዎች ናቸው። እዚህ ጋር የስቶርቭ ላይት። ለምንድን ነው የሚያገለግለን? ይሄ ለማሳየት ከታች ከኤቲሲ ጋር ለማሳየት እና እዚህ ጋር ቀይ፣ እዛች ጋር በዛኛው በኩል ደግሞ አረንጓዴ። በየትኛው በኩል እያለ ናቪጌሽን ላይት ይባላል። አረንጓዴው እና ነጩ ቀዩ ናቪጌሽን ላይት፣ ብልጭ ብልጭ የሚለው ነጩ ደግሞ ስትሮብ ላይት። በቃ ቆንጆ። እዚህ ጋር ስትሮብ ላይት ይባላል። ስትሮብ ላይት ነው የሚባለው። ከውስጥ ደግሞ ቀይ ያለው በዛኛው ስትሮብ ላይት ተመሳሳይ ነው። ከጎኑ ደግሞ አረንጓዴ አለ። ሞር ቀዩ በተጠጋ ቁጥር በተለይ አትናይት ቀኝ በተጠጋ ቁጥር አደጋ ነው፣ ወደ አንተ አውሮፕላን እየመጣ ነው ማለት ነው። ስለዚህ ሞር መታየት ያለበት አረንጓዴ ነው። አረንጓዴ ከሆነ ሰላም ነው፣ ችግር የለውም። እሺ፣ ከዛ ቀጥሎ ምንድን ነው እዚህ ጋር ያለው? ኤለሮን ሮል የሚባለውን እንቅስቃሴ የሚያሳካልን ነው። አየር ከመጣ በኋላ ወደ ላይ ሲሆን እንደ ኒውተን ሶስተኛው ህግ ሪአክሽን ሲፈጠር ወደ ታች ይሄዳል። ከክንፉ ጫፍ የሆነው ምክንያት በተቻለ መንገድ ዝቅ እንዲያደርገው ነው ክንፉ። ሁለቱ ኤለሮኖች በቀኙ ጫፍ ያለው እና በግራው ጫፍ ያለው በተቃራኒ አቅጣጫ ነው የሚዞሩት። ሮልን እንትን ለማድረግ ማለት ነው። በስቲክ ነው የምትሄደው። በስቲክ ነው የምትሄደው። ይሄ ምን ማለት ነው? ይሄ ዳይሬክሽናችን ለመቀየር ስንፈልግ የሚያግዘን ማለት ነው። ይሄ በጣም ቆንጆ። እሺ፣ ቀጣይ በኩል ደግሞ ፍላፕ ነው ያለው። ፍላፕ በዛች ጋር በዲግሪ የሚቀመጥ ነው እና ሊፍትን ለመጨመር ነው። ስንወርድ መጨረሻ ላይ የምናደርገው፣ ስንነሳ ደግሞ መካከለኛ ላይ የምናደርገው አካል ነው ማለት ነው። ተጨማሪ እዚህ ጋር እንትን አለው። ምንድን ነው ስናርፍ የሚመጣው? ምንድን ነው የሚረዳን? ይሄ ድራግ ድራግ ነው የሚሆነው። ስለዚህ ምን ይሆናል? ምን ይቀንስልናል? ፍጥነት ስፒድ ይቀንስልናል። ስለዚህ ሴፍሊ አውሮፕላኑ ከመሬት ጋር እናገናኘዋለን ማለት ነው። ታንክ ዩ ቅዱስዬ። እሺ፣ ይሄ የፓሴንጀር ፓርት ነው የሚባለው። አራት ሰዎችን ይይዛል። ከዚህ ቀጥሎ ያለው ቴል ፓርት ነው የሚባለው፣ ወይም ኢንፋኔጅ ይባላል። ቀጣይ ቀጥል፣ ሂድ ወደዛ እንትን ያደርግ። ይሄኛው ኤለሮኑ ነው። በዚህ በኩል ደግሞ ረደሩ ነው ያለው። ኤሌቬተሩ ወደ ላይ ወይም ወደ ታች ፒችን እንድንቆጣጠር የሚያደርገን ነው። ስንነሳ ኤሌቬተር እንጠቀማለን፣ ስንወርድም እንደዛው። ረደር ደግሞ በመሬት ላይ እና በሰማይ ላይ የምንጠቀመው እንቅስቃሴ ነው። ያውን የሚባለው እንቅስቃሴ የሚያሳካል ነው። ስንት አክሲሶች አሉን? አክሲሶች አሉን አይደለ? ቨርቲካልና ሆሪዞንታል የምናደርጋቸው ማለት ነው። አሁን ተጨማሪ ያው የሚሉን አክሲስ የሚያመጣልን ራዳር ነው ማለት ነው። ኦኬ፣ እሺ። ይሄኛው ምን አልከኝ? ኤሌቬተር እንደሚያደርገው ፒች ለመንቀሳቀስ ሆሪዞንታል እንትን ለመንቀሳቀስ ሆን ይህን ፒቹን ስስበው ምንድን ወደ አንተ ስታስጠገው ስቴፑን ስታስጠገው ምንድን ወደ ላይ ከፍ ይላል። ከዛ ሪያክሽን ፎርስ ይፈጠራል፣ ቴሉን ወደ ታች ይስበዋል ማለት ነው። ከመሀል ደግሞ ጎማው እንደ ሊቨር ይሆንና ወደ ላይ አፍንጫው ወደ ላይ ይነሳል፣ እንዲነሳ ያደርገናል ማለት ነው። ስፒዱን ጌን ሲያደርግ የራሱ ስፒድ መነሻ ስፒድ አለው። በኋላ የምታይ ይሆናል። ሮል አድርገህ ልክ 70 አካባቢ ስትደርስ ባክ ፕሬዥር ስትይዝለት ይሄ ምን ይሆናል? አንግሉ ምን ይቀየራል? ወደ ላይ እንደዚህ ይሆናል። ይሄ ወደ ላይ ሆነ ማለት ምን ሆናለ? ኤርፍሎ ምን ይመጣል? ይሄን ይመጣዋል። ይሄ ሲመጣ አፍንጫው ይነሳል። ይሄ ዝቅ ይላል፣ አፍንጫው ይነሳል። ቅድም የነገርከኝ አይነት ማለት ነው። ቆንጆ ነው ቅዱሴ። ቀጥል እሺ። ደግሞ ይሄ ምን አለ? ከዚህ ጋር አብረህ ሲል ለማየት እንፈልግ ምን ይባላል? ይሄ ኤሌቬተር ነው።
ግን ኤሊቬተር ትሪም ታፕ ይባላል ትሪም ነው ትሪም ኦኬ ሚያግዝህ አንተ ጉልበት ሚያግዝህ ዘ ሴም ቲንግ ራዳርም አለ እዚህ ጋር እነዚህ ቲሞርቹ ላንተ ፎርስ ሪሊፍ ያገኙት ይሰጣዋል ማለት እሺ እንከሳቀሳሉ ግን ያ ይሄ አይ ተቸብራል አይነካም አይንከሳቀሳ ይሄ ባለበት ነው እንትም ያርገው ሲንከሳቀስ ሁሉ ነው አጀስተብል ነው በትሪም ነው ተቀማ እሺ ይሄኛው ደግሞ በቀኝ በኩል ያለው ፍላፕ ነው ኦኬ ተመሳሳይ እንደዛኛው ተመሳሳይ ነው ማለት ሊፍት ለማቆጣጠር እና ይሄ ደግሞ ኤለሮን ነው የቀኝ ነው ይሄ ደግሞ ሌላኛው ዊንግ ቲፕ ነው እዚህ ጋር ስትሮብ ላይት ቆንጆ ነው እሺ እቺ ምንድነው ያልከኝ የነዳጅ ማስገቢያ የነዳጅ መሙያ ነው አሁን ይሄንን መሙላት አልመሙላቱን በዚህ ቼክ እናደርጋለን እንከፍታለን እንከፍተው ሙሉ ነው ያለው እዚህ ሙሉ ነዳጅ ያለ ማለት ነው ከዛ ለምሳሌ እንዘጋታለን እዚህ ጋር ምንድነው የሚታይህ ይሄ ጎማው አለ አይደለም አዎ እነዚህ ጎማዎች ከዛኛው ጎማ ጋር ኩል ፕሬሸር ማሳየት አለበት እዚህ ጋር ማየት የሚገባ ነገር አለ ጎማ ዝም ብሎ አይገጠም እሺ ሲገጠም ሬድ ላይን አለው እሺ ይሄ ዲስክና ታየሩ መገናኘት አለበት ካልተገናኘ ከውስጥ ፊት አያደርግም ስለዚህ በቀላሉ ከአሜሪካ ስትነካ በቀላሉ ብረስት ሊያደርግ ይችላል ስለዚህ በቀዩ አላይመንት ቴክኒሻን የሚሰራው ስራ ነው ማለት ነው ያው እኔ ከ737 ጋር ነው እኔ ብዙ እንትን ያደረከው አዎ እንደዚህ ትናንሽ አውሮፕላኖች ላይ አይ ጥሩ ነው ጥሩ እንትን አለ በጣም ቆንጆ ነው እነት ዋና ካላት ስለማይጠፋ ሁሉም አውሮፕላን ላይ ስለዳለ ተመሳሳይ ነው ማለት እንትኑ ላይ ተመሳሳይ ነው ኦኬ እንግዲህ የአውሮፕላን ሲሽከረከር ምን ያገኛል ትረስት ያገኛል አይደለ ያን ትረስት ሲያገኝ ምንድነው የሚስበው ሞተሩ አየር ማስገቢያ ናቸው እነዚህ ለማቀዝቀዝ ነው ይሄ ኩለር ለማቀዝቀዝ እንግዲህ ደግሞ ኤር የሚገባበት ውስጥ ኤር ገብቶ ለኢንሌት አውትሌት እና ኢንጂኑ ድሪቭድ የሚሆነው ሬሾ አለው 1 to 1 ሬሾ አለው ስለዚህ ፊውል እና ነዳጅ በዚህ አየር በዚህ ገባል አዎ ውስጥ ደግሞ ያገናኘውና ሞተሩን ከዛ ፓወር እንዳገኘበታል ማለት ነው በጣም ቆንጆ እሺ እንግዲህ ጀነራሊ ጥሩ ነው ሌላ ምጠይቀኝ ጥያቄ ካለ እኔ መልሳለሁ ይቺ በጣም ቆንጆ ይቺኛዋ ኦይል ቼክ ምናርግባት ቦታ ናት ኦይል አሁን እዚህ ውስጥ ኦይል ስቲክ አለ መኪና ጊዜ ጧት ሲደረግ ዲፕስቲክ አለ አይደለ ያን ዲፕስቲክ ምናርግበት እንደ መኪና ዲፕስቲክ ቼክ እናል ይቺ ውስጥ ከፍታታለን ካፕተን ውስጥ እናያታለን ኦኬኛ ብዙ ማናቀው ነገር ነው ቅዱስ ያስረዳል አብዛኞቹ ነገሮች ለመጀመሪያ ጊዜ ነው ዛሬ ሰማናቸው እንግዲህ እቺን አውሮፕላን ዞረን እንደተመለከትናት ቅዱስ ያለውን መረዳት ዕውቀት እንዴት ተመለከቱት በጣም ቆንጆ ጥሩ ነው እነት 80% ነው ያለው ብዙ እንትኖች ነው ያዛቸው አበብ 80% ነው እንግዲህ 100% ልሰጠው ይችላል በሱ እድሜ ይሄንን እንትን ማድረግ ሪሊ በጣም ጥሩ እንትን ያለው ካፓሲቲ እንደዚህ አይነት ታዳጊዎች መኖራቸው በተለይ ለሌሎች አሪያ ከመሆን አንፃር እንደው ምን አይነት ፋይዳ አለው ምን አይነት ጥቅም አለው ብለው ያስባሉ እንደነዚህ አይነት ታዳጊዎችን ማበረታታት ደግፎ ማውጣት የተሻለ ዕውቀት እንዲያገኙ በማድረግ ረገድ እንደው ምን ይመክራሉ እርስዎ እንግዲህ ይሄ በርግጥ ያደጉ ሀገሮችን ሁሉ ጊዜ እና ያለን አይደለም አሁን ካሉበት ደረጃ ስንመለከታቸው እነሱ ካሁን ደቅዱስ ከመነሳት ነው በተደግፎ በዛሬ የርሶ ስፔስ ሻትል ሰማይ ለርስ ከመውጣት የደረሱ ስለዚህ እንደነሱ አይነት መደገፊያ የሚገባቸው ናቸው መታሰብ መታየት የሚገባቸው ናቸው የሱን ጭንቅላት አሁን ያሰፋን ያዳፈን ብንሄድ ነገ አውሮፕላን መፈብረክ የሚችል እንትን ይኖረዋል ስለዚህ ይሄን ያሁን ያዘያየናቸው በሙሉ አይቷቸዋል በዚህ እድሜው ይሄን አንደርስታንድ ማድረግ በጣም አንድ ቴክኒሻን 6 ወር 7 ወር ይፈጅበታል ይሄን እንትን ለማለሱ ግን አሁን መጥቶ ግን በቀላሉ ያሳየና በመውነት ሊደገፍ የሚገባው ነው ወደፊትም እንደ ቅዱስ አይነት ልጆች ኢንካሬጅ መደረግ አለባቸው የሚል እንትናል ተመልካቾቻችን በነገራችን ላይ ታዳጊ ቅዱስ አውሮፕላን ላይ ለመጀመሪያ ጊዜ ቀርቦ ሲያስረዳ ይሄ የመጀመሪያው ጊዜ ነው ኦንላይን በራሱ ምርምር በራሱ ጥናት ነው እነዚህ ነገሮች እንዳለ ተረድቶ ለመጀመሪያ ጊዜ ዛሬ አውሮፕላን ላይ ቀርቦ ያስረዳው ነገር እንግዲህ ወደ 100% በሚጠጋ ደረጃ ልክ መሆኑን ተመልክተናል ማለት ነው ሌላው ከመብረራችን በፊት ቅዱስ አንድ ራእይ ያለው እሱን ቢያካፍልዎት በጣም ደስ ይለኛል ቅድም ስለ ራእይ ስላነሱ ራእይን አካፍላቸው ለካፒቴን እሺ እኔ ራእይ በ2024 ላይ ሁሉም ሰው ሊጠቀመው የሚችል አውሮፕላን መስራት ነው ሁሉም እንደ መኪና አይነት ማለት ነው ሁሉም አነስ ያለች እንደ መኪና መጻፍ የሚያስገብችበት አይደል እኔ ራእይ ብዬ እና ቮልስዋገንም ተቀሽበታለሁ በዛ ላይ ቮልስዋገን እንደ ጀርመን ውስጥ ያለው ትልልቅ መኪኖች ነበሩ እንደ ባስ እንደ
ባቡር አይነት መኪኖች ነበሩና ቮልስዋገን የተነሳው ለሁሉም የሚሆን ሁሉም ተጠቃሚ የሚያደርገው መኪና መስራት ያሰበው እና እኔም ደግሞ እንደሱ አድርጌ ሁሉም ሊጠቀመው የሚችል አውሮፕላን ነው ይሄ ነው። ዊቺዝ ከሆነ ቦታ ተነስቶ በሩ ሄዶ የሆነ ቦታ የሚያርፍ ማለት ነው። ይሄን የትራፊክ ጃሚንጉን ለመቀነስ የሚያግዝ ማለት ነው። በጣም ጥሩ ነው። በጣም ጥሩ ሀሳብ ነው። ቆንጆ ቆንጆ ነው። በርታ እንላለን። እሺ ቆንጆ ነው። እሺ እንግዲህ ሌላው በዚህ አሁን በተመለከትነው ነገር ከማንም በላይ ሊደሰት ሊኮራ የሚችለው እንግዲህ ወላጅ አባቱ አቶ የሸዋስ ናቸው። ምን ተሰማ የሸዋስ? እንግዲህ እኔ በጣም ነው የኮራሁት። በጣም ነው ደስ ያለኝ። ለመጀመሪያ ጊዜ አውሮፕላን ላይ ተጠግቶ ይህን ያህል ማብራራት መቻል በጣም ትልቅ ደስታ ይሰጣል ብዬ አስባለሁኝ። እና በዚሽ ቅጽበት እንደው ምን ተሰማ? እኔ መቼም የቅዱስን ደስታ ሳይ ነው በጣም ደስ ያለኝ። ምክንያቱም ከዚህ በፊት በነበረው አይቶ አያውቅም። ኮምፒውተር ላይ ነው፣ ወረቀት ላይ ነው። በእጁ በካርቶን ይሰራል፣ በወረቀት ይሰራል። ሲሙሌተር ዳውንሎድ ያደርጋል። የገባውን ነገር እኛ እንዲገባ ለማድረግ በጣም ይጥር ነበር። የትልቅ አውሮፕላን ጎማ ቲልት ነው አለኝ አንድ ጊዜ። ባላንስ የሚያደርግ በመሀሉ ጎማ እና ቲልት የሚለው አልገባኛል። ተነስና ቁም አለኝ። ተነስቼ ቆም ተራመድ አለ። ተራመድ መጀመሪያ እግርህ የነካው ተረከዝ ነው ወይስ ጣት ነው አለ። ተረከዝ ነው አለ። ቲልት ማለት መጀመሪያ የኛ ጎማ ይነካል። እና በጣም ጎበዝ ነው። በራሱ በጣም ብዙ ሄዱበታል። ከአራት ዓመቱ ከአምስት ዓመቱ ነው የጀመረው። ቀደም እንዳሉት አንድ ባለሙያ የሚወስድበትን ያክል ጊዜ ወስዶበታል። እሱ በራሱ ነው ግን የሆነ ጥረት ያደረገው። ግን ይህንን እንደዚህ አይነት ነገር የሚገባውና የሚያግዝ እንደ አቢሲኒያ ፍላይት አይነት እንደ አርቲስት ቲቪ አይነት አላጋጠመኝም። የእውነት ለቅዱስ ብቻ አይደለም ያደረገው፣ እንደሱ አይነት ራዕይ ላላቸው ለብዙ ወጣቶች ነው ያደረገው። በእውነት ከልብ እንኳን አደረሳችሁ ማለት እፈልጋለሁ። ከልብ ማመስገን እፈልጋለሁ። የተከበራችሁ ተመልካቾቻችን በድጋሚ እንኳን ለአዲሱ ዓመት በሰላም አደረሳችሁ። ከታዳጊ ቅዱስ ጋር እንዲሁም ደግሞ ከአቢሲኒያ ፍላይት ባለሙያዎች ጋር እያደረግን ያለነው ቆይታ ይህን ይመስላል። እንግዲህ ቀጥለን ደግሞ ለመጀመሪያ ጊዜ ታዳጊ ቅዱስ ይዘን የምንበር ይሆናል ማለት ነው። እንግዲህ ወዴት ነው የምንሄደው? መብረሪያ ኤሪያ ያለን አሳያቸዋለሁ፣ በሄዲንግ አሳያቸዋለሁ። ኦፕሬሽን ኤሪያ ይባላል። ኦፕሬሽን ኤሪያው ሳውዝ ኦፍ ተፍሌክ የሚባል አለ፣ ዌስት ኦፍ ሌክ የሚባል አለ፣ ዌስት ኦፍ ተፍክ የሚባል አለ። ይሄ በኤሮድሮሙ የተሰጠን ነው፣ ትሬኒንግ ኤሪያ ነው። ወደዛ ነው የምንሄደው። እዛ አካባቢ ደርሰን እንመለሳለን። እንግዲህ ወደዛ ከመሄዳችን በፊት ለታዳጊ ቅዱስ አንድ ያዘጋጀነው ሰርፕራይዝ አለ። እሱም ሰጥተነው የምንበር ይሆናል ማለት ነው። አማን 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 ይሁን የሆነ አማን ቸር ያሰማን። ተመልካቾቻችን በድጋሜ ለአዲሱ ዓመት እንኳን በሰላም በጤና በፍቅር አደረሰን አደረሳችሁ። እንግዲህ ታዳጊ ቅዱስን እንደዚህ አሳምረን በካፒቴን ማዕረግ ለመጀመሪያ ጊዜ አብረን ልንበር ነው ማለት ነው። ቅዱስ ምን ተሰማ? በጣም ደስታ ነው የተሰማኝ። እንደዚህም እንደሚሆን አላሰብኩም ነበረ። እንደ መጽሐፉ ምርቃት አይነት ደስታ ነው የተሰማኝ። እንግዲህ አሁን ያው ከካፒቴን ጋር አብረን እንገባለን። የመጀመሪያ በረራችንን የምናደርግ ይሆናል ማለት ነው። ተመልካቾቻችን ከአሁን በፊት የነበረው አውሮፕላን እንዴት ቼክ እንደሚደረግ ወይም ፕሪፍላይት እንደሚሰራ አይተናል ከቅዱስ ጋር። በቀጣይ ወደ በረራው እንሄዳለን። በመጀመሪያ ተመልካቾቻችን እንኳን አደረሳችሁ ለአዲስ ዓመት። ቅዱስ ከኔ ጋር ለመብረር አውሮፕላን ውስጥ ገብቷል። አሁን በቀጣይ ምን እንደሚሰራ በቼክሊስቱ መሰረት ወይም በመመሪያው መሰረት አሳየዋል ቅዱስ። ይሄ ቼክሊስት ይባላል፣ የአውሮፕላን መብረሪያው ነው። ከአሁን በፊት ምን አይተናል? ፕሪፍላይት ሰርተናል አይደለም? አሁን ደግሞ ሞተር ለማስነሳት ከዚህ ጀምረን ነው እንትን የምናደርገው። ኦኬ፣ ምንድን ነው የሚደረገው? እዚህ ጋር እያንዳንዱ ነገር ቼክ ይደረጋል። በዚህ መሰረት ነው፣ ከዚህ መዝለል የለም። አንዱ ለሶስት እያለ ይሄዳል። ይህን አንዘልም፣ በትክክል ነው በዚህ እንትን የምናደርገው። ፕሪፍላይት ኢንስፔክሽን ኮምፕሊትድ ይላል፣ ጨርሰናል። ቀጣይ ባጌጅ ኤንድ ቶባር ሴኪውርድ ይላል። እዚህ ውስጥ የሚሰኩ ነገሮች አሉ፣ እዛው ወደ ውጭ ናቸው ያሉት። ፊውል ቫል ይላል፣ ፊውል ቫል። እዚህ ጋር ፓርኪንግ ብሬክስ አለ ይታያል። እዚህ ጋር ፓርኪንግ ብሬክስ አለ። እንደዚህ ስናነሳው ይሄ ለመብረር ሬዲነን ወይም አውሮፕላን ሩል እንዲያደርግ ሬዲነን ማለት ነው። አሁን ዘግተነዋል፣ ሎክ አድርጓል፣ አይንቀሳቀስም። አሁን ብሬክ ዋን ነው ማለት ነው። ብሬክ ዋን ነው ማለት ነው።
ኦኬ ከታ ምንድነው የሚለው አልተርኔቲቭ በዚህ አልተርኔቲቭ ዶር ይሄ ነው አሁን ስለ ሲስተሙ ግዜ ስለሚፈጅብን ማሳየት ብቻ ነው እንት የሚያደርገው ቅዱሴ ጋር ፍላይቱን አድርገን ተመልሰናል። ቅዱሴ በእውነት ግፍት እና ማለት ይችላልው በመጀመሪያ ቀኑ ራሱ አውሮፕላኑን ኮንትሮል ማድረግ እንደቻለ ባንክ ማድረግ ወይ ተርን ማድረግ ለመደ ስሬቴለም መብረድ ለመደ ስለዚህ ጥሩ ነው ያዘው እንትኑ በጣም ቆንጆ ነው በእውነት ለራሴ እኔ የረጅም ጊዜ ኤክስፒሪያንስ አለኝ ሚኒመም የ30 አመት ኤክስፒሪያንስ አለኝ ካሁን በፊት በ1977 ዓመተ ምህረት ኢትዮጵያን ኤር ፎርስ ጆይን አድርጌ ዛከ ወደ 8 አይነት አውሮፕላን ከትንሽ አውሮፕላን እስከ ተዋጊ ጀት አብራሪ ድረስ ነበርኩ ለ7 አመት ተዋጊ አውሮፕላን በረር ያለው እና በተዋጊ አውሮፕላን ላይ ማስተምር ያለው ረጅም ጊዜ ከዛ ትራንስፖርት እንደገና ተመድቤ ከትራንስፖርት ላይ ረጅም ጊዜ ማስተምር ያለው እዚም ደሞ ወደ አብዚኒያ ከጆይን ካደረኩ 7 አመቴ ነው እንግዲህ 7 አመት በማስተማር ላይ ነኝ ያለሁትና ረጅም ጊዜ የበረራ ልምድ አለኝ ማለት እችላለሁ ቅዱስ በእውነት ጊፍትን ማለት እችላለሁ ጊፍትን ነው ሪሊም ጊፍትን ነው እኛ ምናስተምራቸው ብዙ እንትናል ምንድነው ሲሙሌተር አለ ሲሙሌተር አስተምረን በተለያየ እንትኖች እነሱን ሪሄሳገን አመጣናቸው እኛ ምን ፈልገው ናትዳይዙልን ቅዱስ ግን መጣ ነገረኝ ወደ አውሮፕላን ይዤ ወጣሁ ቴኮፍ አደረን አየር ላይ አዛን ሰጠሁት በደም ሃንድል ላይ ያደረገውና ጊፍት ነው ማለት ይችላል ጀነራሊ በርታ በዚህ ለሄን እውቀትን ለማዳበር ሞክርሽ በጣም ቆንጆ ነው ጥሩ አትቲዩድ ነው ያለህ ይሄን አትዩድ ኪፕ ኢት አፕ ኦኬ ከቤተሰብ ጋር ሆነ እንዲሁም ከወዳጅ ከዘመድ ጋር ሆነ ከጓደኛ ጋር ሆነ ይሄን አቲቲዩድ ኬፒታል በጣም ጥልቅ ደረጃ እንድትደርስ ልጅ ነህ እሺ በርታ በበረራ ላይ የተሰማኝ ነገር በጣም የተለየ ነገር ነው ከመሪት የርቆ ያለው ደመናውንም እንዳይነግረኝ ነበር ካፕቴንና በጣም የተለየ ሞሽን ነው ያላቸው እና እንቅስቃሴውንም ወደዚህ ማለትንም ስለተለመደ በቤቱም ቪክል እኔም ደግሞ ለመጀመሪያ ጊዜ በመምጣቴ በርግጥ በሲሙሌተር ምናምን ሞክራለሁ ግን ሲኑን ብቻ ነው እንጂ ሲኑንም በአሪፍ ሁኔታም አይደለም ግን ብለምደው የተለየ ነው ይሄ ኤክስፒሪየንስ በጣም የህይወቴ አንዱ በቃ ትልቅ ነገር ነው ለብዙ ሰዎች ምስጋና ማቅረብ ፈልጋለሁ እዚህ እንደ በረላ ለማመዱኝ እድሉንም ለሰጡኝ ካፕቴን በጣም ትልቅ ምስጋና ማቅረብ ፈልጋለሁ ሌላም ደግሞ ለአቢሲኒያ ፍላይት በጣም ከልብ ምስጋና ማቅረብ ፈልጋለሁ ይሄንን ኤክስፒሪየንስ እንዳገኘ ለረዱኝ የአቢሲኒያ ፍላይት በጣም ትልቅ ምስጋና ማቅረብ ፈልጋለሁ ሌላ ደግሞ ለአርት ቴሌቪዥን በጣም ይሄን ሁሉ ለፍተው እዚ ይሄንን እይታ እስካገኘ ድረስ ለረዱኝ በጣም አርጌ አመሰግናለሁ አማናማ
የተከበራችሁ ተመልካቾቻችን በድጋሚ እንኳን ለአዲሱ ዓመት ለ2014 በሰላም በጤና በፍቅር አደረሰን አደረሳችሁ። እንግዲህ እንደተመለከታችሁት ከታዳጊ ቅዱስ ጋር ባየር ላይ ነበረን ቆይታ ይሄን ይመስል ነበር። በነበረን ቆይታ እጅግ በጣም የተደነቅኩበት ቆይታ ነበር። ምክንያቱም እንግዲህ የመጀመሪያው ጊዜው ነው ቅዱስ አውሮፕላን ላይ ሲቀርብ አውሮፕላን ውስጥም ሲገባ እንዲሁም ደግሞ በአውሮፕላን ላይ ሲበር ማለት ነውና የተመለከትኩት እንግዲህ ካፒቴን አውሮፕላን ሲያበሩ አይደለም ካፒቴን እየነገሩት ቅዱስ ሲያበር ያየሁትና ከመነሻችን እስከ መድረሻችን ድረስ ከተነሳንበት መሬት ላይ እስከወረድንበት ድረስ ያለውን እያንዳንዱን ሂደት ቅዱስ እየሰማ ሲተገብር ነው የተመለከትኩትና በእውነት ይሄ በጣም እጅግ የሚያስደንቅ ቤተሰቦቹን የሚያስመሰግን የተማረበትን ትምህርት ቤት መምህራኖቹን በተለይ በጣም የሚያስመሰግን ነገር ሆኖ ነው ያገኘሁት። ምክንያቱም እንግዲህ የነገ አገር ተረካቢ ወይም ደግሞ እንግዲህ በተለምዶ ሁሌም የምንናፍቀው ዘመን አለ፣ የኢትዮጵያ ትንሳኤ እያለን የምንናፍቀው ዘመን አለ እና እሱን ዘመን እውን የምናደርገው እንደዚህ አይነት ታዳጊዎችን ይዘን ነው ብዬ አምናለሁ። የጥንቱን የኢትዮጵያን ታሪክም ስናነሳ በጣም ትላልቅ ስራ የሰሩ የኪነ ጥበብ ባለሙያዎችን ብናነሳ፣ ነገስታቶችን ብናነሳ፣ በፍልስፍና በሁሉም ዘርፎች ላይ እንደ ታዳጊ ቅዱስ አይነት በልጅነታቸው ጥበብን የጀመሩ ኢትዮጵያውያን እንደነበሩ የምናስታውሰው ነው፣ በታሪክ የምናውቀው ነው። ስለዚህ ዛሬም እንግዲህ በእኛ ዘመን ላይ በእኛ ትውልድ ላይ እንደዚህ በጣም ጥበብን የተላበሱ ትላልቅ ክህሎት ያላቸውን እንደ ታዳጊ ቅዱስ የመሰሉ ህፃናትን ማገዝ መደገፍ በጣም አስፈላጊ ነው ብዬ አምናለሁኝ እናምናለን። ስለዚህ ሁላችንም ይህንን ፕሮግራም የተመለከታችሁ ተመልካቾቻችን በሁሉም ዘርፍ ላይ ቅዱስን ልናግዘውና የተሻለ ነገር እንዲሰራ ልናበረታታው ይገባል ብዬ አስባለሁኝ። ቅዱስን ለሰጡን ቤተሰቦቹ ምስጋና ከልብ ነው። እንግዲህ ለነበረን ቆይታ እናንተንም ላመሰግን ወዳለሁኝ። ቀጣይ የንድራ ፕሮግራሞችን እንድትከታተሉ ጋብዛችኋለሁኝ። ተመልካቾቻችን በድጋሚ እንኳን ለአዲሱ ዘመን ለ2014 ዓመተ ምህረት በሰላም በጤና በፍቅር አደረሰን አደረሳችሁ። የምትመለከቱት ንድራ የተሰኘውን ልዩ የበዓል ፕሮግራማችንን ነው። እንግዲህ እንደተመለከታችሁት አዲስ ዓመትን አስመልክተን ያዘጋጀነው መርሃ ግብርን እያከበርን ያለ ነው ከታዳጊ ቅዱስ የሸዋስ ጋር ነው። እንግዲህ ቅዱስ የሸዋስ እንደተመለከታችሁት ነው፣ በጣም አስደናቂ ልጅ ነው። ለብዙዎቻችን ትምህርት መሆን የሚችል ንቃትን መፍጠር የሚችል በተሰማራንበት በየትኛውም ዘርፍ ላይ ውጤታማ መሆን እንደምንችል ሁላችንም አቅም እንዳለን ሁላችንም ተስጦ እንዳለን ያስተማረን ልጅ ነው። አሁን ደግሞ እንግዲህ የተወሰነ ቆይታ የምናደርገው ከቅዱስ ቤተሰቦች ጋር ይሆናል ማለት ነው። በድጋሚ እንኳን ለአዲሱ ዓመት በሰላም አደረሳችሁ። እንኳን አብሮ አደረሰን። እውነት ለመናገር በጣም ነው የኮረሁባችሁ እኔ በግሌ፣ ምክንያቱም አገር ነው እየሰራችሁ ያላችሁት ብዬ አምናለሁኝ። ታዳጊዎች ላይ መስራት ማለት አገር መስራት ነው ብዬ አምናለሁኝ እና የነገዋን ኢትዮጵያ ወይም ደግሞ ብዙዎቻችን የምንናፈቃትን ኢትዮጵያ ትንሳኤ የሚባለውን ዘመን በቅዱስ ውስጥ መመልከት ችያለሁኝ እኔ በግሌ እና ተቋም ነው የሰራችሁት። በዚህ ምስጋና ይገባችኋል ብዬ አስባለሁ። ስለዚህ በምስጋና ልጀምር። በመጀመሪያ ከሁሉም ማድረግ ለሚችለው ለእግዚአብሔር ክብር ምስጋና ይገባ። ሁሉ ስራ ኦልሞስት ሁሉም ስራ የእግዚአብሔር ነው። እኔ እስር ቤት ነበርኩ፣ ውጭ ሀገር ነበርኩ፣ ክፍለ ሀገር ነበርኩ። ለልጆቼ በቂ ጊዜ ሰጥቻለሁ ብዬ አላስብም። እናታቸው ግን ጎበዝ ነች፣ መምህር ነች፣ መሰረት ማስያዝ ትችላለች ለሌሎችም ተማሪዎች። ስለዚህ ከእግዚአብሔር ቀጥሎ ለእሷ ነው። እናንተን ከልብ ማመስገን እፈልጋለሁ። የቅዱስ መጽሐፍ ከወጣ በኋላ በእናንተ የኮሚትመንት ሌቭል የሰራ ሰው አላውቅም። ከአባባሉ ጀምሮ የአባቶቻችን ሀገር ነው የሚባለው እንጂ የልጆቻችን አይባልም። እኔ ይሄ መቀየር አለበት የሚል እምነት አለኝ በግል በፓርቲ አይደለም፣ በግል በግል ስለ ልጆቻችን። አሁን የአባቶቻችን ሀገር የአያቶች ጥሩ ነው ማለት ግን የእውነት ግን ይህ ሀገር የልጆቻችን ሀገር ነው። እንደምንም ብለን ለልጆቻችን ለማስረከብ አሁን በጣም ጥሩ ትውልድ እየመጣ ነው። ዓለም አቀፍ የሆነ አስተሳሰብ ያለው በተለይ ቲኔጀር የሚባሉት ከ13 እስከ 19 ዓመት አካባቢ ያሉት ልጆች በቅዱስ ምክንያት ነው ያየኋቸው። እነሱንም በጣም ጎበዝ ልጆች እየመጡ ነው እና ለነሱ እንደምንም ብለን ለማስረከብ ፈጣሪም ፈቃዱ ይሁን እኛም መጣር አለብን። እናንተን ከልብ አመሰግናለሁ። በተለይ አቢሲኒያ ፍላይት እና አርትስ ቲቪ ኦልሞስት አንድ ወር ነው የሰራችሁት ይህን ስራ ማለት ይቻላል። ለዚህ ለበዓሉ ድረስ የሚደወለው ስልክ የሚደረገው ዝግጅት በጣም ብዙ ልጆችን ኢንስፓየር የሚያደርግ ይመስለኛል። የቅዱስን መነሳሳት ስለማየው ማለት ነው። እነዚህ ሰዎች በዚህ ደረጃ ደከሙ ብሎ እሱ እስከሚሰማው ድረስ እኛ ሀገራችን በተወሰነ ደረጃ ስለምናውቀው በጣም ያስደምማል። ለእሱም ድረስ በጣም ትልቅ
ነገር ነው ያደረጋችሁትና በእውነት ለትውልድ ነው ያደረጋችሁት የለቅዱስ ብቻ አይደለም እንደሱ ጋድግች በሙሉ ነው ሁሉም እንደዚህ ማድረግ አለበት አገሪቱ የልጆቻችን ናት የልጆቼ ናት ማለት አለበት የሚል እምነት አለኝ አርት ቲቪ እና አቢሲኒያ ፍላይት ይሄን ብለዋል የሚል እምነት ነው ያለኝ እንግዲህ ያው አዲስ አመት ስለሆነ ከአዲስ አመት መልእክት ውይይታችንን ብንጀምር ጥሩ ነው ብዬ አስባለሁኝና ያው ይሄን ፕሮግራም ለሚከታተሉ ለብዙ ሚሊዮን ኢትዮጵያውያን በአገር ውስጥም ከአገር ውጭም ላሉ እንኳን አደረሳችሁ መልእክት እንድታስተላልፉ ልጋብዛችሁ ከርሶ ልጀምር እሺ እንኳን ለ2014 ዓመተ ምህረት በሰላም አደረሰን አደረሳችሁ መጪው አመት ደግሞ የሰላም የፍቅር የደስታ እንዲሆንልን እመኛለሁ እግዚአብሔር ከጎናችን ኢትዮጵያ እንዲጠብቅልን ምኞቴ ነው እና ያው አዲስ አመት እኛ በዚህ ጀምረናል ደስ እንደሚል ገምታለሁ እሺ ለመላ ኢትዮጵያውያን በአገር ውስጥም በውጭም ላላችሁ መልካም አዲስ አመት ሁልጊዜ አመት መቀየር ብቻ ሳይሆን አሰራርም አስተሳሰብም አካሄድም የምንቀይርበት ያለፈውን ትተን መጥፎ ነገሮችን በአጠቃላይ ትተን ለልጆቻችን ጥሩ አገር የምናስረክብበት አመት እንደሚሆን ተስፋ አድርጋለሁ አዲስ አመት የሰላም የፍቅር የሀገራዊ መግባባት ይቅር ተባብለን በሰላም ፊታችንን ወደ ሌሎች ነገሮች ወደ ልማት ወደ ስራ ልጆቻችንን በራይ ወደ ማሳደግ የምንሸጋገርበት አመት እንዲሆን ከልቤ እመኛለሁኝ መልካም አዲስ አመት ለመላ ኢትዮጵያውያን እንግዲህ መልእክታችሁ ይደርሳል ብዬ አምናለሁኝ እንግዲህ አብዛኞቹ ነገሮች ከቅዱስ ጋር ተጫውተናል በተለይ እናንተ ለሱም ለህቱም ስለምታደርጓቸው እንገዛዎችና ድጋፎች እሱ የነገረኝ በርካታ ነገሮች አሉና እዛ ውስጥ በጥልቀት ባልገባም ግን እናንተን ሳገኝ መጠየቅ አለብኝ ብዬ ያሰብኳቸው መሰረታዊ የምላቸው ነገሮች አሉ የእናንተ ተሞክሮ ለብዙ ቤተሰብ ተሞክሮ መሆን ስለሚችል እንደሚታወቀው የማህበረሰባዊ ሳይንስ ጥናቱ የሚለው ተቋም ከቤተሰብ ነው የሚጀምረው ትልቁ ተቋም ቤተሰብ ነው አገርን መንግስትንም የሚፈጥረውና እንዳየሁት ከሆነ መንግስት እየፈጠራችሁ ነው በሳይንስና በቴክኖሎጂው ዘርፍና እስቲ የምታረጉላቸው ድጋፍ እገዛ ምንድን ነበረ ለቅዱስም ለህቱም በተለይ ተሰጧቸውን ፈልገው እንዲያገኙ ተሰጧቸውን እንዲያጎለብቱ የምታደርጓቸው ነገሮች ምን ይመስሉ ነበረ እንግዲህ ወደዚህ አካባቢ እኔ ነኝ መሰለኝ ማለት ቅዱስም ህሊናም በነገራችን ላይ በትምህርታቸው በጣም ጎበዝ ተማሪዎች ናቸው አንደኛ ነው የሚወጡት እስከ ክፍለ ከተማ ድረስ ተሽላሚ ናቸው አሁን ሰባተኛ ክፍል ወደ ስምንት አልፈው የስምንተኛ ክፍል ትምህርት ጀምረዋል አሁን የሱ የሥራ ሂደት ባለቤት እሳቸው ናቸው የትምህርት ቤቱ ባጠቃላይ የሥራ ሂደት ባለቤት ነው የሚለው አይደል ተሰጥኦን በተመለከተ ግን እኔ አግዛቸዋለሁ ፖለቲካው በጣም አባጣ ጎርባጣ መንገድ ስለሚበዛበት ብዙ አለገስኳቸውም የምፈልገውን ያክል ታስሬ ነበር ክፍለ ሀገር የሚሰድ ነው ሥራው ውጭ ሀገር አራት ወር ሶስት ወር ሁለት ወር የሚያቆይ ነው የእውነት እግዚአብሔር ዋና ነገር ሆኖ የእሱ እርዳታ ተጨምሮበት ነው ለዚህ የበቁት እንጂ እኔ ብዙ አላረኩም ግን ባለሁበት ጊዜ ደግሞ መጽሐፍ እንዲያነቡ ሁሉን ነገር ከመውደድ ከፍቅር እንዲጀምሩ የሀገር ፍቅር የሰው ፍቅር የቤተሰብ ፍቅር ራስ በራሳቸውም ብቻ እንደ ፍቅር ሀያል የለም ብዬ ስለማስብ ሁሉን ነገር አሁን ቅዱስ አውሮፕላን ወንድሜ እንደ ቤተሰቤ ነው የሚል መዝናኛው እሱ ነው ባይዘው የትርፍ ጊዜ ምናምን እሱ ነው እና በሌላ ጥናት ምናምን ጊዜ እንትን ሲለው ወደዛ ነው የሚሄደው እና እኔ መልካም ከመመኘት ጀምሮ የሚችለው ማበረታታት አይዞህ ማለት እኔ ወደምፈልገው ሳይሆን እሱ ወደሚፈልገው እሷም ልጅም ሁለቱም ምን እንደሚፈልጉ እነሱ የሚፈልጉትን ማገዝ መጽሐፍ ሲጠይቁ መጽሐፍ አቅም በፈቀደ መግዛት ለምሳሌ ከሌን ማነጋገር ፈልጋለሁ ምናምን ካሉ እንደ ገባውበት ገብቼ አገናኛቸዋለሁ እዚህ ቦታ ወሰደን ምናምን ካሉ ወስዳቸዋለሁ በሚችለው እንግዲህ ሁሉም በአቅም ይወሰናል የማልችለውን አልችልም እላለሁ በተቻለ መጠን ግን ብዙ ያስቸግሩ በመሰረቱ ይሄ ተሰጧቸው እንዲወጣ ፈጣሪ ሰውን በመክንያት ነው የሰራው ብዬ አምናለሁ የተሰሩበትን ምክንያት እንዲያገኙ የሚችለውን ጥረት አደርጋለሁ ለቅዱስም መጻፉን ከጻፈ በኋላ ካፕቴኖች እንዲያዩለት ቴክኒሻኖች እንዲያዩለት ምናምን አድርጌያለሁ ምንም ሳያስብ መጻፉ ታትሞ እንዲመረቅለት ሁለታችንም እንችለውን አድርገናልና የሰው ልጅ በተሰጠው ነው ማደግ ያለበት የሚል እምነት ስላለኝ
አቅም በፈቀደ በሙሉ እሱን አድርግለታል። አዎ እርሱስ? እኔ ደግሞ ያው በመማሩ ዙሪያ ነው። በተጓዳኙ ሳይሆን ትምህርታቸው እንዳይቀንስ በሚል ነው። አሁን ይሄ መጽሐፍ ሲጻፍ ቀስ ብሎ ደስ ይል ብያለሁ። በኋላ ነው እንጂ ደስ ያለኝ እውነት ፋይናል ፈተናና የሚጽፍበት አብሮ ስለመጣ በጣም ሲጨናነቅ ቢቆይስ ብያለሁ። ደረጃውን እንዳይለቅ በሚል ነው። እና ግን እግዚአብሔር ይመስገን ደረጃውን አንደኛ ነው ወጣ አለቀቀም ደረጃውን መጽሐፉን አሳተማልና ከመጀመሪያም ጀምሮ ከሰራቸው መሰረቱን አብሬያቸው የሰራሁት ይሻስ እንደተናገረው አብሬያቸው ነው ያለሁት ከጎናቸው ማለትና ትምርታቸው ላይ ነው ትኩረቴ። ጎበዝ ተማሪ ሲሆን የመጀመሪያው ግን እግዚአብሔር ተሰጦ ሲሰጣቸው ነው ሲያድላቸው ነው እንጂ የኛ ብቻ ድጋፍ አይደለም የኛ ብቻ ክትትል አይደለም እግዚአብሔር እሱ ራሱ ሲሰጣቸው ጭምር ነው ተሰጦ ሲሰጥ ነው እግዚአብሔር ሲያድል ነው። ሲቀጥል ደግሞ ወላጅ ቤተሰብ ሲከታተል ተሰሚነቱን ሲያድል ነው። ለወላጅ አንዳንድ ወላጅ እኮ ልጁን የሚያስጠና አለ። ለምን እኔ 10 ደቂቃም ከኔ ጋር አይቆይም ሌላ አስጠኝ ካልሆነ በስተቀር እኔን አይሰማኝም ይላል። እና እኛንም የሚሰሙ መሆናቸውም እሱም እግዚአብሔር ይመስገን ነው የምለው። እና እኔ ከመጀመሪያም ጀምሮ ከኔ ውጭ ሌላ ሰው አይቷቸው አያውቅም። እኔ አስተማሪም ስለሆንኩ የመማር ማስተማሩ ለእኔ ሩቅ አይደለም። እኔ የማስረዳቸው ይገባቸዋል። በሚገባቸው መልኩ ነው የማስረዳቸው። አሁን የሸዋስን ከሚጠይቁ ነው የሚጠይቁ ነው እነሱ የሚቀላቸው። አንገፍሱም የትምህርት ሁኔታ የሸዋስን አይጠይቁትም። እኔ አንዳንዴ እንደውም እንዲያግዘኝ ብዬ ለምን አትጠይቁትም? እንደውም እኔ ማትስ ነው ማስተምር እና እኔ ማትስ ጠይቁኝ ስን ደግሞ ወይ አማርኛ ወይ እንግሊዝኛ ጠይቁት ወይ ሶሻል የሶሻል ተማሪ ነው እና ማም ይችን እያሉ ወደ እኔ ነው የሚመጡት። እና እንደተናገረውም እሱ ተጓዳኝ ተሰጧቸውን አውቀው በዚያ እንዲሄዱ አደረጋቸው እንጂ ወደ ትምህርቱ ደግሞ እኔ ነኝና ሁለቱም አንድ ላይ ሲሆን ግን በሁለቱም ብቅ ይሆናሉ በሚል ነው። እና ጎበዝ ተማሪ ከሆነ አንድ ሰው ተሰጦም ኮሟት አያቅተውም ራሱ ፈልጎ ያገኘዋል። ያው ወላጅ ሲደግፈው ደግሞ የበለጠ እንዲወጣ ያደርጋል። እና በመሰረቱ እኔ ይሄ ቅዱሴ አሁን እንዲወጣ አልፈልግም ነበር፣ ግን ያው ሁለታችንም ደግሞ ያው ስንስማማ ያው ስንጨመርበት እሱም ደስተኛ ሆነ እንጂ እኔ ይሄ አያመልጠውም። ትምህርቱን በቃ ኖርማሊ ጎበዝ ተማሪ ነው፣ የደረጃ ተማሪ ነው፣ በቃ ይጨርስ እንደዚህ እንደሆነ። በመጀመሪያ እንዳልነው ከህፃንነት ጀምሮ ነው ስለ አውሮፕላን እና ያው ወደ መጽሐፍ እንዲመጣ ምናምን ይሄንን ከጨረሰ በኋላ ደግሞ ወደ ሌላ ስቴፕ እንዲሄድ መደረጉ አሪፍ ነው በጣም። እኛ ሁልጊዜ እየነገረን እኛም እየተሰለቻቸን እሱም እየጠላው ከሚመጣ ይሄንን ደግሞ እንትን ብሎ ወደ ሁለተኛው ሽፍት ማድረጉ በጣም አሪፍ ነው። እና እኔ እግዚአብሔር ይመስገን ነው የምለው። በዚሁ ይጨርስለት፣ በዚሁ ይቀጥል፣ ራዕዩም እንዲሳካ። በ2014 ሌላ መጽሐፍ የሚያሳትመው አለ ጀምሯል። እሱን በ2024 ደግሞ ያው ራዩን አስቀምጧል። እና ምን ይሆን ራዩ? ተራሱ ዲዛይን አውሮፕላን ለመስራት ነው። ማብራር አለ ሳፍለ ያለ መስራት ነው። እሱም መስራት ሁሉም ሰው እንዲኖረው አለ። እኔ እንደኛ ማው ስለዚህ እንዲሳካ ብቻ ያው ከእግዚአብሔር ጋር መጸለይ ነው። አገራችን ሰላም እንዲያደርግልን ጭምር ነው። መልካም ነው በጣም። እንግዲህ ከሁለቱም ጋር በቅርበት ሳውራ የተረዳሁት ነገር ምንድነው ከእናንተ ጋር ያላችሁን ቅርበት ነው። ብዙ ጊዜ አሁን እንግዲህ ያለንበትም ይሄ ሞደርን የምንለው የህይወት የስራ ሁኔታዎች አመቺ ስላላደረጉትም ይሁን ሌሎች ምክንያቶች ኖረው ወላጅና ልጆች አብረው ጊዜ የሚያሳልፉባቸው እንትኖች በጣም ጠባብ ናቸው። የስነ ልቦናውም ሳይንስ ደግሞ እንደሚደግፈው ወላጆችና ልጆች የሚኖራቸው ቅርበት ለልጆች ውጤታማነት ከፍተኛ የሆነ ሚና አለው እና እንደው ከእናንተ ልምድ በመነሳት ለሌሎችም ወላጆች ትምህርት እንዲሆን ከነሱ ጋር ያላችሁ ቅርበት ምን ይመስላል? ከነሱ የሰማሁት አለ ግን እንደው ቅርበታችሁ ምን ያህል ነው? ምን ያህል ጊዜ ትሰጣላችሁ ለነሱ? ይሄንን እስኪ በደንብ ብትነግሩን ቆንጆ ነው፣ ለሌሎችም ወላጆች ተሞክሮ መሆን ስለሚችል። ቅድም እንደገለጽኩ የእሷ የእናት ብቻ አይደለም የጓደኝነትም ያክል ነው። በጣም ምስጢረኛ ናቸው። በጣም ጓደ ሁሉም ነገር ነው የሚያወሩት። ከኔም ጋር በጣም ቅርብ ነው ማለት በአስገዳጅ ሁኔታ የሌለሁበት ካልሆነ በስተቀር በጣም ቅርብ ነን። በግልጽ ነው ሁሉም ነገር የምናወራው። የተመጠነ ቤተሰብ ነው ያለን። እንዳየኸው ሁለት ልጆች ናቸው ያሉ። ግን ደግሞ እኔ ሳድግ በጣም ኤክስቴንድድ በሚባል ፋሚሊ ውስጥ ነው ያደግኩት። ጎጃም ነው የተወለድኩት፣ ደብረ ወርቅ የምትባል ከተማ።
በጣም ትልቅ ቤተሰብ አያቶቼን እናታባት ምን አንድ ላይ ያለበት እና አያቴ ሲናገሩ ህፃንና ችግኝ አንድ ነው። ችግኛው በልጅነቱ ገና ለጋ ያለ ቀጥ አርገ አስደግፈ ምናምን ቀጥ አርገ ማውጣት ይችላል። ካደገ ዛፍ ከሆነ ምናምን በኋላ ከተጣመመ በኋላ ግን ላቀናው ብትል እሱም ይሰበራል አንተም ትወድቃለህ። ስለዚህ በልጅነቱ እየተከታተልክ እንደ ጓሮ ችግኝ ነው ልጅ ማለት መጀመሪያ በግልጽ መነጋገር ማስለመድ ያስፈልጋል። እዛ ክትትል በእኔ እምነት አክቹአሊ ሙሉ ባለቤቴም ለዛ ነው መታመነው። ትልቁ ኢንቨስትመንት ሪል ስቴት ምናምን አይደለም ልጅ ነው። በቃ ትልቁ ስራ መሰራት ያለበት ሰው ላይ ነው። ሰው ማለት ደግሞ በጣም የቅርብ ሰው አንተ ልጅ ነው። አንተን የሚያስቀጥል ማለት ቤተሰብህን አገርህን የሚያስቀጥል ማለት ልጅ ነው እና ትልቁ ኢንቨስትመንት ልጅ ነው። ልጅ ላይ ያልጠፋ ጊዜ ልጅ ላይ ያልጠፋ ገንዘብ ምናምን ሚኒንግስ ነው ትርጉም የለውም ለኔ። ስለዚህ በዛ መንፈስ ነው የምንሰራው። እንደውም ያው ሌላ ሚዲያም ላይ ቢያወለው በተለይ ፖለቲከኛ ስትሆን ቤተሰብ ያለ ልጅ ያለ ምናምን እንደዚህ አይነት አይመስለውም ለሰው ትክክል አይደለም። እሱ ፖለቲከኛ ማለት ለራሱ ለቤተሰቡ ለሀገሩ ካለው ክብር ነው ያ ሁሉ እንትን የሚመጣው። ሲጨቃጨቅ ሲጣላ ምን ቢል ምናምን ብታየው የሚነሳው ከኋላው ላለው ቤተሰብ ማህበረሰብ ምናምን ነው። ስለዚህ በአብዛኛው አልፎ አልፎ ሊኖር ይችላል። በአብዛኛው ፖለቲከኛ ራሱን ያከበረ ቤተሰቡን ያከበረ ማህበረሰቡን ያከበረ እና ለዛ ክብር የቆመ ነው እና የልጅ አስተዳደግ በጣም ክትትል ይፈልጋል። ትልቅ ስራ አድርጎ ማየት ይጠይቃል። ችሎታ የሌለው ሰው የለም። ባይዘ ተሰጦ የሌለው ሰው እግዚአብሔር በከንቱ የፈጠረው የለም። የሁላችንም እምነት እንደዛ ይመስለኛል። ያንን በትክክል አግኝቶታል ወይ በዛ መስመር ሄዷል ወይ አገራዊ ዓለም አቀፋዊ ሁኔታው እሱን ፈቅዶለታል ወይ ካልሆነ በስተቀር ሁሉ ሰው ይጠቅማል። ትርፍ ሰው የሚባል የለም። የማይጠቅም ሰው የሚባል የለም። ሁሉ ሰው ጥቅም አለው። ሁሉ ሰው ዋጋ አለው። ሁሉ ሰው ክብር አለው። በዛ ክብር በዛ ጠቃሚነት ደረጃ እንዲገኝ ለማድረግ ደግሞ የቤተሰብ አስተዋጽኦ በጣም ትልቅ ነው። ባይዘው ለልጅ የቤተሰብ አስተዋጽኦ በምንም አይተካም፣ በመምህርም አይተካም፣ በምንም አይተካም እና ቤተሰብ በጣም ልጆቹ ላይ ኢንቨስት ማድረግ አለበት። ልጁን የሰራ ሰው ቅድም አንተ ስትላት ነበረ አገሩን እንደሰራ መቁጠር አለበት። ልጁን በጥሩ ሁኔታ እዚህ ሀገር ለምን ደሃ ሆን ወይም ለምን ባሰብነው ደረጃ አላደግንም ብለህ ካሰብክ መጀመሪያው የሚመጣልህ ህልማቸው የሚሳካ ዜጎች ቁጥር ማነሱ ነው። ድሪም አድርጎ አንድ ሰው እኔ በዚህ በስራዬ በጣም ብዙ ሀገር አይቻለሁ። አሜሪካ፣ ካናዳ፣ አውሮፓ፣ አፍሪካ ሀገሮች በጣም ብዙ አይቻለሁ። ለሰው ልጅ ራዕይና አምቢሽን ያላቸው ነገር በጣም ይገርማል። ያ ነው ለውጥ ማለት። አንተ ውስጥ አእምሮ ውስጥ የበቀለውን ነገር መሬት ላይ ቁጭ ስታደርገው ነው እድገት የሚያመጣው። ሪሶርስ የሚጨምረው እሱ ነው። እነ ሲሊከን ቫሊ የሚባሉ አሜሪካ ውስጥ የተሰሩት አንድ በጣም ጂኒስ ተማሪ ካለ ቦታ ይሰጠዋል፣ ረዳት ይሰጠዋል፣ ገንዘብ ይሰጠዋል። ወቴቨር ከዛ የምትፈልገውን ነገር እዚህ ምድር ላይ ቁጭ አድርገው ይባላል። እዛ ያ ቴክኖሎጂ በሽበሽ ይሆናል ማለት ነው። ስለዚህ እኛም እነዚህ ራዕይ ያላቸው ልጆች የራዕያቸውን እንዲገላገሉትና መሬት ላይ እንዲያድግ ለሰው እንዲጠቅም ማድረግ ያለብን የሚል እምነትም ተማጽኖ ማለት እንድናደርገው ይህንን ሁላችን። ይህንን ማድረጉ ጥቅሙ ምንድን ነው? አንድ ሁለት ብለን የምናስቀምጣቸው ነጥቦች ይህን ያህል ልጆችን ማቅረብ ልጆች ላይ ኢንቨስትመንቱ ምንድን ነው? ምንድን ነው እነሱ ላይ የምናሳድረው ተጽዕኖ? የሚፈልጉትን ነገር ያገኙታል። የመጀመሪያው እሱ ነው። ልጆቹ ወላጅ የማያገኛቸው ከሆነ በቅርብ ካልተከታተላቸው የሚፈልጉትን የማያሟላላቸው ከሆነ እየተራራቁ ይመጣል። የሚፈልገውን በአግባቡ ካላገኘ ልጁ እና የእኛ ማቅረብ የእኛ ከጎናቸው መሆን የሚፈልጉትን ነገር በእውነት ነው። ሸዋስ የምንፈልገውን አድርገን አናውቅም። እኔ ከትምህርት ቤት የዋሳለሁ የማገኘውን ትምህርት ቤት ካጣሁ ግን እገዛለሁ። ህሊና እስከ አንድ ሺህ አሁን እንግዲህ ስድስተኛ ክፍል እያለች የአንድ ሺህ ብር መጽሐፍ ወይ እኔ የአንድ ሺህ ብር መጽሐፍ ስማርም ገዝቼ አላውቅም። በለኔ ለልጆቻችን እንግዲህ መጽሐፍ ስንገዛ በቃ ምንም ደግሞ አያስቸግሩም። ቢያንስ መጽሐፍ ብቻ ነው እንጂ ሌላ ነገር ምንም አያስቸግሩም። ስለዚህ ጠቀሜታ አለው። ልጆቹ ይሄ ልጆቹ ፊት ድሮ የቀረ ነው፣ እኛ ጋር እያሳለፍን ነው። ልጅ አይነገረው ምናምን እኔ ከልጆች እያንዳንዱ የምትመጣውን ነገር በቃ ስቴፕ ባይ ስቴፕ ምንም ፍራቻ የለም፣ ድብቅ ነገር የለም። ወደፊት የሚገጥማቸውም ነገር ከኛ ተሞክሮ የእኛንም በትክክል ነው የምንነግራቸው። የመጣንበትን ሁሉ ውይ እንደናንተ እንሰቃይ የሚላሉ ራሳቸው ምንም ድብቅ ነገር የለም እና ልጆችን ማቅረብ
የሚጠቅማቸው ይመስለኛል። ሁሉ ነገር አልጋባ አልጋባ ይሆንም ቢያንስ ይቀንስላቸዋል። እኛ የመጣንበትን እነሱ የሚያጋጥማቸው አይመስለኝም። ቤተሰብ ካለ ከጎናቸው ካለ ማለት ነው። እና በብዛት የቤተሰብ ከጎናቸው መሆን ልጆቹ ውጤታማ ነው የሚሆኑት። ተመልካቾቻችን እየተከታተላችሁ የምትገኙት ንድራ የተሰኘውን እንግዲህ ልዩ የአዲስ ዓመት የበዓል ፕሮግራማችንን ነው። የምንገኘው በቅዱስ የሸዋስ መኖሪያ ቤት ውስጥ ነው። እንግዲህ ከወላጆቹ ጋር እያደረግነው ያለውን ቆይታ እየተከታተላችሁ እንደሆነ ተስፋ አድርጋለሁኝ። በቂ የሆነ ግንዛቤም ልምድም ክህሎትም እንደምናገኝበት ተስፋ አደርጋለሁ። ምክንያቱም ቅድም እንዳነሳ ነው የሁሉም ነገር መሰረት ቤተሰብ ነው። ጠንካራ ቤተሰብ ነው ጠንካራ ህዝብ፣ ጠንካራ መንግስት መመስረት የሚችለው እና ህዝብ ላይም መንግስት ላይም ማየት የምንፈልገውን ነገር ቤት ውስጥ መስራት ቤት ውስጥ መፍጠር አለብን የሚል እምነት አለኝ። የጋራ እምነታችን ይመስለኛል ይሄ ከእንግዶቼ ጋር። እንግዲህ ቆይታችንን ከማጠናቀቃችን በፊት እንግዲህ ያው አዲስ ዓመት እንደመሆኑ መጠን ለመላው የኢትዮጵያ ህዝብ ማስተላለፍ የምትፈልጉት መልእክት ካለ እድሉን ልሰጣችሁ እፈልጋለሁኝ። መልእክት አስተላልፉ። ቅድሚያ ይሰጣል። ለመጪው አዲስ ዓመት የተስፋ እንዲሆን ከሁሉም በላይ ደግሞ በቃ ሰላም ያለበት እንዲሆን፣ ይሄ ጦርነት ይሄ ችግር ምናምን፣ በተለይ ደግሞ ነጋዴዎቹ እባካችሁ ሀሳብ አድርጉ ያላችሁበትን ማህበረሰብ እና ሀገራችን ሰላሙና ሰው ያገኘውን በደስታ ገዝቶ እቤቱ ገብቶ ያገኘውን ደግሞ በደስታ ከቤተሰቦቹ ጋር ምንም ሳይሳቀቅ ዘመድ አዝማድ ወይም አገር እየተረበሸ እዚህ መቼም ዘና ልበል ብትል አትልም። ዘና የሚያደርግ ነገርም አይኖርም። አገር ሰላም ስትሆን ባይበላ ቢቀር ፍቅር እኮ ነው። መብል መጠጥ እኮ ምንም ዋጋ የለውም። ፍቅር ካለ ግን አገር ሰላም ከሆነች ግን ባትበላ ባትጠጣ፣ ውጭ ሰላም ከሆነ ቤት ውስጥ ምንም የምትቸገረው ነገር የለም። አሁን ግን ያለንበት እውነት 2013 ተመልሶ አይምጣ። 2014 ግን ያኛውን ረስተ ነው። አዲስ ዓመት በአዲስ መንፈስ እግዚአብሔር የሚያደርገውን ሁሉን ነገር ያደርጋልና ሰላሙን አውርዶልን ሰላም እንድትሆን አገራችን ኢትዮጵያን ጠብቋት። በውጭም ያላችሁ በኢትዮጵያ ውስጥ ያላችሁ መጪው አዲስ ዓመት የፍቅር እንዲሆንልን የደስታ እንዲሆንልን ምኞቴ ነው። አመሰግናለሁ። ለመላ ኢትዮጵያውያን ከባለፈው የሚሻል ዓመት፣ የባለፈውን የሚያስረሳ ዓመት። ኢትዮጵያ ለሁላችንም በቂ ሀገር ናት። ጥሩ አየር፣ ጥሩ አፈር፣ ለምለም ምድር ያላት ሀገር ናት። አላየናትም ጎንበስ ብለን እንጂ በጣም ከበቂ በላይ ያላት ሀገር ናት እና ይችን ሀገራችንን እንድንጠቀምባት ለልጆቻችን ለልጅ ልጆቻችን ተስፋ ሰጥተን ቁርሾ በዘር መለያየት በሃይማኖት በመሳሰሉት ነገር የሚያለያይ ሳይሆን አንድ የሚያደርግ እኩልነት የሚያሰፍን ነፃነትን የሚያጎናጽፍ ዓመት እንዲሆንልን 2014 እመኛለሁ። ደጋግሜ እንደምለው መጪው ዓመት ለልጆቻችን ብርሃን ብሩህ ተስፋ የሚታይበት፣ ኢትዮጵያ ውስጥ ሄጄ በተዝናናሁ፣ ኢትዮጵያ ውስጥ ሄጄ ኢንቨስት ባደረግኩ የሚባልበት ዓመት እንዲሆንልን እመኛለሁ። በጣም አመሰግናለሁ። ጦርነቱ አስረሳንና በሽታውም እኮ ያለው ኮቪድ፣ አሁን ትምህርት ቤት ሲከፈት በጣም እያሳሰበን ያለው አገራችን ሰላሙና ከሰኞ እስከ ዓርብ ተማሪዎቹ ይሄ በፈረቃ ሰኞ የተማሩ ማክሰኞ ምናምን የሚለው ቀርቶ ይሄ በሽታ ጥፍት ብሎ እንደ ድሮ ከሰኞ እስከ ዓርብ መምህራንም ቅዳሜና ወደ አርፈን እንዲሁ ልጆቻችን እንዲማሩ አገራችን ሰላም እንድትሆንም ኮቪድንም ያጥፋልን። ጦርነቱን ብቻ ሳይሆን ረሳ ነው እኮ በቃ ኮቪድ በውስጣችን ሆነና ልባችን ያለ ጦርነቱ ላይ ነው። በእውነት ኮቪድ ይሻላል እስከምንል ድረስ ይህ ስትጠነቀቀዋለህ ጥንቃቄም እያደረግን ክትባትም መጥተዋል ከእግዚአብሔር ጋር። እሱንም ያው ተከትቦ ሙሉ በሙሉ እንትን ባይልም እግዚአብሔር ኮቪድንም ያጥፋልን ጦርነቱንም ሰላም ያርግልን። በሰላም መስከረም ላይ ትምህርት ቤትም ተከፍቶ ተማሪውም ወደ ትምህርቱ መምህራንም ወደ ስራ ገበታው ያለምንም መቋረጥ እንዲጀምር ምኞቴ ነው። ማስተማርም ስለምወድ ነው። እንግዲህ ምኞታችን እውን እንደሚሆን ተስፋ አደርጋለሁኝ። ከእናንተ ብዙ የምንማረው ነገር አለ። እውነት ለመናገር መነጋገር ባለብን ደረጃ የእናንተን ልምድ ቀስመናል ብዬ አላስብም። በተለይ ከልጆች አስተዳደግ ከቤተሰባዊ ህይወት አንጻር በጣም ብዙ ልንማር የምንችለው ነገር አለ ከእናንተ። ተመልካቾቻችንም ብዙ ሊማሩ የሚችሉት ነገር አለ እና እንግዲህ በአዲስ ዓመት በሌላ ፕሮግራም የልጆች አስተዳደግ የቤተሰባዊ ህይወት ላይ ድጋሜ እንደምንገናኝ ተስፋ አድርጋለሁኝ። አማን አማን
አማን አማን አማን ይሁን ቸር ያሰማ አማን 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 ይሁን ቸር ያሰማ